Mercato cacciun armato cacciun ye yet እንደምንም ሻችሁ ይህ የኢትዮጵያ ድምፅ ነው። የኢትዮጵያ ድምፅ በወቅታዊ ጉዳዮች ላይ ሲተነተን የቆየ ድምፅ ነው። እንዲሁም ደግሞ የትግል አቅጣጫዎችን ሲመራ የቆየ ድምፅ ነው። ይህ ድምፅ ከሌላው ድምፅ ለየት የሚለው በዲሞክራሲ ለአንድነትና ለነፃነት ለፍትህ የሚተጋ ድምፅ ነው። ዛሬ ከጥቁር አንበሳ ብሔራዊ ንቅናቄ ለየት ያለ ነገር ይዘንላችሁ መጥተናል። ኮማንድ ፖስት የተሰጠ ለፋኖ የተሰጠ የትግል ጥሪ ይዘን መጥተናል። ከጥቁር አንበሳ ብሔራዊ ንቅናቄ የተለመደው ለ30 ዓመት ሲታገል የነበረው ወንድማችን አስፋው ጌታቸው ይህንን የትግል ጥሪ ያነብልናል። መድረኩን ለሱ እሰጣለሁ። ሰብስክራይብ፣ ሼር በማድረግ ላይክ በማድረግ እንድትተባበሩ በተለያየ ሀገር ያላችሁ ወንድሞችና እህቶች በትህትና እገልጻለሁ። ወደ እሱ መድረኩ እመራችኋለሁ። አመሰግናለሁ። ይህ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ኮማንድ ፖስት መምሪያ ነው። ለአማራ ሕልውና በግንባር በመዋደቅ ላይ ላለኸው የአማራ ፋኖ አባላት በሙሉ አስቸኳይ ስትራቴጂ የአጋርነት የትግል መምሪያ ስለማስተላለፍ። እንደሚታወቀው ፋኖ ራሱንና የአማራን ሕዝብ በታሪክ አጋጣሚ ከተሴረበት የጥፋት ጋሬጣ ለመከላከል ግንባሩን ለጥይት ደረቱን ለዲሽቃ አጋልጦ አማራን የመጠበቅ ታሪካዊ አደራ ተጥሎበት ግዳጁን በዱር በገደል እየተወጣ የሚገኝ ፋኖ የአማራ የቁርጥ ልጅ መሆኑን አረጋግጧል። የአማራ ህዝብ አስገዳዩም ምስለኔውና ብአዴን የአማራን ብልጽግና ፓርቲ የፌዴራል መከላከያ ሰራዊት ወደ ክልሉ እንዲገባ በመፍቀድ የምስለኔነትና የባንዳነቱን ሚና እየተጫወተ ይገኛል። ስለሆነም ጀግናው የአማራ ፋኖ ከዚህ በታች በጥቁር አንበሳ ብሔራዊ ንቅናቄ የሚተላለፍልህን የትግል አጋርነት ስትራቴጂ መመሪያ ተቀብለ ተግባራዊ በማድረግ የአማራን ህልውና የማስጠበቅ ትችል ዘንድ ጥሪያችንን ቀጥሎ እናቀርባለን። አንደኛ፣ የፌዴራል መንግስት መከላከያ ሰራዊት ሰላማዊውን ፋኖ በግልጽ ለመውጋት ከመጣ በመላው የአማራ ህዝብ በሙሉ በዞኖች የክልል በወረዳ ሳይቀር ግልብጥ ብለህ በመውጣት በሰላማዊ ሰልፍ የክልሉ መስተዳድር ከስልጣኑ እንዲወርድ ጥያቄህን አቅርብ። የዞንና የወረዳ የብአዴን ካድሬና ሹመኞች ሁሉ የብአዴንን መዋቅር አፍርሰህ ከህዝቡ ከፋኖ ጋር ለትግል እንዲቀላቀሉ ጥሪ አቅርብለት። ሁለተኛ፣ የአማራን ህልውና ለአደጋ የሚያጋልጥ ከጠላቶች ጋር የሚያብር ካለ ከማንኛውም ማህበረሰባዊ ግልጋሎት ማግለልና የመነጠል ተግባር በማከናወን ከትግልህ ጎን እንዲቀላቀል አድርገው። ሶስተኛ፣ በሰሜን ሸዋ ሞላሌ አጣዬ በጸረ አማራ ኃይሎች የተካሄደው አገርን ህዝብን የማውደም ሴራን በሰልፍ በማውገዝ ለዓለም ማህበረሰብ እንድታሰማ አድርግ። ራስህንም ለመከላከል የሚያስችልህን ዝግጅት ሁሉ በማንኛውም መልኩ ተጠንቅቀህ በመቆም በአንድነትና ለጠላትና ለወዳጅህ ሁሉ ዝግጁነትህን አሳይ። አራተኛ፣ እንደ ወሎ ሀሪቡ ህዝብ ሁሉ ፋኖን አናስነካም። ህዝባዊ እምቢተኝነትና ወገናዊነት የትግል አጋርነትህን በመላው አማራ ለፋኖ ህዝቡ ሁሉ በተቀናጀ መልኩ ተደራጅተህ የአጋርነትህንና ፋኖን የመጠበቅ ሚና ምላሽ እንድትሰጥ ጥሪያችንን እናቀርባለን። አምስት፣ የአማራ ልዩ ኃይልና ሚሊሺያ በምንም መልኩ ከወንድም ፋኖ ጋር በመዋጋት ለብአዴን ስለኔ ባንዳዎች የስልጣን እድሜ እንዳይራዘምና ከፋኖ ጋር በመቀላቀል የክልሉን ጸጥታ መዋቅር ሙሉ በሙሉ በጋራ ለመቆጣጠር እንድትችል ፋኖና የአማራ ህዝብ ልዩ ኃይልና ሚሊሺያ ለጋራ ትግል እንድትተጉ ጥሪያችንን እናቀርባለን። ስድስተኛ፣ የፌዴራሉ መከላከያ ሰራዊትና ፋኖን የሚጠይቅና የፌዴራሉ መከላከያ ሰራዊት ፋኖን የሚያጠቃና መሳሪያ የሚያስፈታ የሚገድል ከሆነ በመከላከያው
የኢትዮጵያ መከላከያ ሳይሆን የአብይ አህመድ የግሉ ሰራዊት መሆኑን በመላው የኢትዮጵያ ህዝብ እንዲያውቀው በማድረግ ፊት ለፊት በጦርነት መጋፈጥህን አቁመህ መሳሪያህን በቤትህ ይዘህ በመክተት ቤትህ ድረስ ዘልቆ ሊገድልህ የሚመጣ ከሆነ ግን ራስህን የመከላከል እርምጃ መውሰድ ይጠበቅብሃል። ቤትህ ድረስ መጥቶ ካላጠቃህ ግን መከላከያ ሰራዊቱን እንደ ወንድምህ የማቅረብና ወታደር ማለት አላማው ህዝብንና ዳር ድንበርን በመጠበቅ እንጂ የራሱን ህዝብ የሚገድል ሰራዊት አለመኖሩን በመምከርና በመስማማት ወደ ራስህ ለማምጣትና ከጎንህ መከላከያ ሰራዊቱ እንዲቆም አድርግ። ሰባተኛ፣ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ቀደም ሲል በለቀቅነው 5 የትግል ስትራቴጂ ጥሪ መሰረት ማለትም የአማራን የፋኖ የፖለቲካ ዊንግን አቋቁም፣ ሁለተኛ የአማራ ፋኖ የኦፕሬሽናል ዊንጎችን አቋቁም፣ ሶስተኛ የአማራ ፋኖ የሎጂስቲክና የትራንስፖርት ዊንግን አቋቁም፣ አራተኛ የአማራ ፋኖ የደጀንና ህዝባዊ ኃይል ዊንግን አቋቁም፣ አምስተኛ የፋኖ የዲያስፖራ ድጋፍና የዲፕሎማሲ ዊንግ አቋቁም፣ ስድስተኛ የአማራ ፋኖ የደህንነትና የጸጥታ መረጃ ዊንግን አቋቁም። ይህንንም በአፋጣኝ በማቋቋም መዋቅሩ ወደ ስራ እንዲገባ ታደርጉ ዘንድ ጥሪያችንን እናስተላልፋለን። ስምንተኛ፣ አማራ አሁን የገጠመውን አደጋ የፖለቲካ ተላላኪነትና ምስለኔነት ባንዳነት አደጋ በላይ አማራ እንደ ህዝብ የመጥፋት አደጋ የተጋረጠበት ህዝብ በመሆኑ የክልሉ የዞን የወረዳ የቀበሌና እንደዚሁም የፌደራል መንግስት ከፍተኛ ሹመት ላይ ያላችሁ አማራ ነኝ የምትሉ በሙሉ በፍጥነት ወደ አማራ ህዝብ ትግል እንድትቀላቀሉ ጥሪያችንን እናቀርባለን። ዘጠነኛ፣ በማንኛውም መልኩ አማራን አዋሳኝ የሆኑ ሀገሮች እንደዚሁም የክልል መንግስታት ሁሉ ለአማራው ህዝባዊ ትግልና አጋርነታችሁን በዚያ አጋጣሚ እንድትገልጹና ድጋፋችሁን እንድታደርጉ ጥሪያችንን እናቀርባለን። አስረኛ፣ በአማራ ህዝብ ላይ ቀጥተኛ ወረራ ለማድረግ የሚመጣብህን ተስፋፊ ኃይል ከአባቶች በወረስከው ወኔና ጀግንነት ግንባር በመቅጠም አሳደህ አይቀጡ ቅጣት በመቅጣት ዳግም እንዳይመለስና የያዘውን መሳሪያ ገፈህ ለራስህ ኃይል እንድታጠናክር ይሁን። 11ኛ፣ መላው የኢትዮጵያ ህዝብ መከላከያ ሰራዊቱ በሰላማዊ ፋኖ ላይ የሚደረገውን ማንኛውንም ዘመቻ በመቃወም ድምጻችሁን እንድታሰሙ ጥሪያችንን እናቀርባለን። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ በቀጣይ በዚህ መልክ ከአማራው ፋኖ ጎን በመቆም ባለን ሁሉ ትግሉን ለማገዝ እና የቆረጥን መሆኑን በዚህ አጋጣሚ በመግለጽ እንፈልጋለን። የኢትዮጵያ ጥቁር አንበሳ ኢትዮጵያ በቁርጥ ቀን ልጆቿ ለዘላለም ታፍራና ተከብራ ትኖራለች። ከኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ሚያዝያ 21 2022 አሜሪካን ዋሽንግተን ዲሲ። አመሰግናለሁ። በጣም አመሰግናለሁ ወንድሜ አስፋው። ከጥቁር አንበሳ ብሔራዊ ንቅናቄ የሰጠው ለፋኖ የትግል ጥሪ ባለፈውም በሰፊው ስትራቴጂ አስቀምጠዋል። ለፋኖ በጣም ነው አመሰግነው። ተመልካቾቻችን፣ አድማጮቻችን፣ በተለያየ ሀገር ያላችሁ ሰብስክራይብ፣ ሼር፣ ላይክ በማድረግ ከጎናችን እንድትቆሙ ጥሪያችንን እናስተላልፋለን። አመሰግናለሁ። ቀጥታ የሚሄደው የዛሬው ውይይታችንና ርዕሳችን አጀንዳችን ጉንዳን መደመር ነው፣ አብይም ጉንዳን ነው በሚል ነው የመጣ ነው። እንግዲህ ሰሞኑን አብይ አህመድ ከጦር ሰራዊቱም ጋር ሲወያይ ሰምተናል፣ አይተናል። እንዲሁም ደግሞ አሁን ደግሞ ካድሬዎቹን ጠርቶ እየተወያየ ያለበትም እንድምታ አይተናል። ቀጥታ ምንድን ነው ዋናው ርዕሱ ላይ ነው ቀጥታ የሚሄደው ወንድሜ አስፋው። ምክንያቱም ራሱ ርዕሱ ምን ማለት ነው? ጉንዳን መደመር ነው፣ አብይም ጉንዳን ነው። ይሄ ለየት ያለ ርዕስ ነው። ከምን አንጻር ነው ይሄ ርዕስ ብለህ ትላለህ? እንደው ከጥቁር አንበሳ ብሔራዊ ንቅናቄ በጣም በብዙ ርዕሶች ደግሞ ስንነጋገር ቆይተናል፣ ቪዲዮም ሰርተናል፣ እንግዲህ ለህዝባችንን ማስተላልፈናል። ይሄ ጉንዳን መደመር ነው፣ አብይም ጉንዳን ነው። ምክንያቱም በውይይታቸው ውስጥ ጠቅላይ ሚኒስትሩ ጉንዳንን ጠቅሰዋል እና ከምን አንጻር ነው እንደው
ብለህ ታስባለህ? እስኪ ከርዕሱን ጀምርና አንድ 10 ደቂቃ ስጥሃለሁ። እሱን ለኢትዮጵያኖች ወይም ለሕዝባችን አቅርብ። መድረኩን ላንተ እለቅልሃለሁ። አመሰግናለሁ። እሺ፣ አመሰግናለሁ ወንድሜ ታጋይ ተሻለ እድሉን ስለሰጠኝ ይህንን ነገር ለማብራራት በጣም ነው የማመሰግነው። በዚህ አጋጣሚ የኢትዮጵያዊነትን ድምፅ ዛሬ በኢትዮጵያ፣ በአሜሪካ፣ በመላው ዓለም ኢትዮጵያን ለመታደግ እንደ አንድ የተቃውሞ ፖለቲካ የትግል ስትራቴጂ የሚሰብክ የትግል ሚዲያ ዘ ኦንሊ ያለው ኢትዮጵያ እየወደቀች ባለችበት ሰዓት፣ በዚያ ሰዓት ብዙ ሚዲያዎች እንደ ፖለቲካ ድርጅት አቅጣጫ ይዘው መታገል ያለባቸው ድርጅቶች እና ሚዲያዎች ቢኖሩም አሁን ባለው ተጨባጭ ሁኔታ ህዝብን እምቢተኝነትን ለመምራት ኃላፊነት ወስዶ እየቀሰቀሰ ያለው የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ እያንዳንዱ ሰው ጋር ተደራሽ ሆኖ ኢትዮጵያን ለማዳን እንዲችል ዘንድ እያንዳንዳችሁ የምታዩት ይሄ የተለየ ሚዲያ በመሆኑ ለዩቲዩብ እና ለመሳሰሉት የሚሰራ ሳይሆን ከዚህ በኋላ በአዋጅም በኮማንድ ፖስቱ የሚስተላለፈው መልእክት የህዝባዊ እምቢተኝነት ትግሉን እንዲደርሳችሁና እንድታቁ ሰብስክራይብ በማድረግ እንድትጀምሩ አደራችሁ እንላለን። ሚዲያችንን ይበልጥ እያደገ ነው። በጣም እየተመነጠቀ ያለ ሁኔታ ነው። ከህዝባችን እያገኘን ያለ ነው መልስ አሁንም ሞር ተደራሽ እንዲሆንና ወደ ሳተላይት ለመምጣት የሚያስችለንን ቅድመ ሁኔታ እንድናሳካ የእያንዳንዳችሁ ላይክ፣ ሰብስክራይብ ኤንድ ሼር ማድረግ ወሳኝነት ያለው መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። እንግዲህ ወደ ርዕሱ ስመጣ ይሄ ርዕስ የተወሰደው ጠቅላይ ሚኒስትር አብይ አህመድ በቅርቡ ለካድሬዎቻቸውና ለጀነራሎቹ ወይም ለወታደሮቹ ሰብስቦ ስልጠና በሉት ማስፈራሪያ በሚመልክ መልኩ በሚሰጣቸው የሌክቸር ላይ ራሱ ከተናገረው ነገር ላይ የተወሰደ ነው። ጉንዳን መደመር ነው፣ አብይም ጉንዳን ነው። ይሄ ሎጂካል አባባል ነው፣ በፊሎሶፊ ይታወቃል። ጉንዳን አብይ አህመድ ስለመደመር ጉንዳንን የመደመር ምልክት እንደሆነ ተናግሯል። አብይ ደግሞ መደመር የሚባለውን ፍልስፍና ለሱ ፍልስፍና አይደለም፣ ምንም አይደለም መደመር። ስለዚህ ጉንዳን መደመር ነው ብሎ በመደመር ካያያዘው እንደገና መደመርን ደግሞ አስተሳሰብ አብይ አህመድ ያፈለቀውና የእኔ ፍልስፍና ነው ባለው መሰረት፣ ስለዚህ ጉንዳን መደመር ከሆነ አብይ ደግሞ ጉንዳን ነው በሚለው ሎጂካል አቀራረብ ምክንያት ነው ይሄንን በዚህ መልክ ርዕሱን ያመጣ ነው። እስቲ ስለ ጉንዳን ለምን መደመር ሆነ፣ አብይስ ለምን ጉንዳን ሆነ የሚሉትን ነገር ሁለቱ ምን አይነት ተቀራርቦና ምስስል አላቸው የሚለውን ነገር ለማቅረብ ከመሞከሬ በፊት ምናልባት በረከት ጠቅላይ ሚኒስትሩ ስለ ጉንዳን የመደመር ምንነትና አጠቃላይ ስለ ጉንዳን ባህሪ የገለጸው እራሱን አብይንም የሚገልጽ ነገር ሆኖ ስላገኘሁት እሱን ቪዲዮ ካለ ብታቀርብልን እና ከዛ በኋላ ሀሳቤን ብሰጥ እላለሁ። ጉንዳን በሳይዝ ትንሽ ነው። ሁለተኛ ሳይንስ እንደሚናገረው የጉንዳን አይኪው በጣም ዝቅተኛ ነው። አይኪው አነስተኛ ነው። ያ ሁላችሁ እንደምታውቁት ጉንዳን ማየት የለውም፣ ጉልበት የለውም፣ ደካማ ነው። አንድ ጉንዳን ብቻውን ደካማ ነው። ጉንዳን ግን ከሰው የተሻለ መደመርን ያውቃል። ሲምፕል ካልኩሌሽን ይከተላል፣ ይሰናሰላል፣ ተአምር ይሰራል። ጉንዳን ከፈለገ አንበሳ ይገላል። ታውቃላችሁ አይደል? ጉንዳን ሰው ይገላል። አንድ ጉንዳን ሰው አይገልም፣ የተደመረ ጉንዳን ሰው ይገላል። ጉንዳን ሰራተኛ፣ ራሱን የሚያባዛበት የሚጠብቅ የስራ ክፍፍል፣ ግልጽ ስራ ክፍፍል አለ። እነዚህ ግሩፖች ጠባቂዎች ናቸው፣ እነዚህ ግሩፖች ተዋጊዎች ናቸው፣ እነዚህ ግሩፖች ደግሞ ሌላ ስራ አላቸው ብሎ እዛ ያያል። ከጠባቂ ከተዋጊ ሲጎል ከዚህ አውቶማቲካሊ ተቀንሶ ይሞላል። ከሰራተኛ ሲጎል አውቶማቲካሊ ይሞላል። ሲምፕል ነው ካልኩሌሽኑ። መደመር ባይደመርስ ይጠፋል። ብቻውን አይኪው ትንሽ፣ ጉልበቱ ትንሽ፣ ሳይዙ ትንሽ ነው። ሰብሰብ ብሎ ጠላቱንም ተከላክሎ እንደ ትውልድ እንደ ዘር ወይም እንደ ሀገር ጉንዳንን ብትወስዱት ሰርቫይቭ ማድረግ የቻለው በመደመር ብቻ ነው። ይኸው እንግዲህ በደንብ ካስተዋላችሁት ጉንዳን አቅም የለውም ይላል። እውነት ነው። አብይ አህመድ አንድ ግለሰብ ነው፣ አቅም የለውም፣ አቅመ ቢስ ነው። ምንም አቅም የሌለው ሰውዬ ግን
ዛሬ ስንቶቻችን ገደል ጉንዳን ገዳይ ነው ብሏል አብይ አህመድ ገዳይ ነው አየህ አብይ አህመድ ስንቶቹን ገደለ በአራት አመት ውስጥ ከራሱ ከሌሎቹ ከሱ ጋር አብረው ካሉት ጉንዳኖች አማራን በቤኒሻንጉል ኦሮሚያ እነ ሽመልስ አብዲሳ የአብይ አህመድ ሌላ ጉንዳኖች ናቸው እነ ኦነግ ሸኔ ሌሎች የአብይ አህመድ ጉንዳኖች ናቸው እነዚህ ጉንዳኖች ናቸው አማራን ከያለበት እየፈለጉ የበገደሉት አጠቃላይ ኢትዮጵያን ዛሬ ሊያፈርሳት የደረሰው ጉንዳን ነው ማለት ነው ለዚህ ነው አቅም የለውም ነገር ግን አገር ያፈርሳል ሰው ይገላል ስለዚህ ጉንዳንና አብይ ተመሳሳይነት አላቸው ሌላው አይኪው ዝቅተኛ ነው ብሎ ጉንዳን አይኪው ዝቅተኛ ለኔ አብይ አህመድ እንደ አንድ መሪ ካየዋቸው በኢትዮጵያ ውስጥ ካየዋቸው በአለም ላይም ካየዋቸው መሪዎች በሙሉ ለመሪነት የመጣ እንጂ ለመምራት የመጣ መሪ አይደለም ለመሪነት መምጣትና መሪ ለመሆን መምጣትና መሪ መሆን መፈለግና መምራት የተለያየ ነገር ናቸው እሱ እዛ ጋር የሚናገረው ነገር አለ ልክ እሱ እንደሚናገረው በስልጣና ውስጥ ነው ያለው ግሎባል መሆንና ግሎባሊስት መሆን ይያለ የሚያወራው ነገር ማለት መሪ መሆንና መምራት ይለያያል ስለዚህ አብይ አህመድ በአንድን ሀገር ለመምራት የሚያስችለው ዕውቀትና ካፓሲቲ ያለው መሪ ነው ይሄ ቢሆን ኑሮ ትላንትና ኃይለ ማርያም ደሳለኝ አገሪቷ የገባችበትን ችግርና መከራ አይቶ ኃላፊነት መውሰድ ለቂቅ ያለ ብሏል አብይ አህመድ ከተረከበ በኋላ ሀገራችን ምን ውስጥ እንደገባች ስንቶች እንደሞቱ ኢኮኖሚው እንዴት እንደወደቀ ያንኑ ማህበረሰብ ይበላው ይጠጣው አጥቶ ነገ አገራችን አስቸጋሪ ሁኔታ ውስጥ እንደገባችና ባዶ ጦርነት ውስጥ ገብቶ በጦርነት ውስጥም የሆነውና ቀጣይ ከፊት ለፊታችን ያለ ጦርነትና በብሔር ብሔረሰቦችም መካከል ሊፈጠር የሚችለውንም ቀጣይ ተስፋ ያጨለመ ነገሮችን በሙሉ ስናይ ይሄ ከአመራር ብቃትና የአይኪው ችግር የስለንቦና ችግሮችን በሙሉ ከጉንዳኑ አቅም ማነስ ጋራ የሚለው ነገር ሌላው አብይና ጉንዳን ምን ያመሳስላቸዋል? ጉንዳን ሲራመድ አንዱ መስመር ካሳትከው ብትንትኑ ነው የሚወጣው። ኮፒ ነው የሚያደርግ። አንደኛው ጉንዳን ሄደበትን ሌላኛው ጉንዳን ነው የሚከተለው። አብይ አህመድ በምንም መልኩ እስከዛሬ ካየው መደመር የሚባል ከመሬት ተነስቶ ምንም ማንንም የሚገነዘበው ነገር እንደ ፍልስፍና ያዘው እንጂ ከዛ ውጪ አብይ አህመድ የኔ ነው የሚለው በአመራር ክሎት ውስጥ ፈጥሮ ያመጣው በመሪነት የሚያሳየን ነገር ምንም ነገር የለም ያንኑ የቲፒኤልኤፍ ስርዓትን ኮፒ አድርጎ የሚከተል ማለት ነው ጉንዳኖችም አንደኛ ጉንዳን ሌላኛውን ተከትሎ ነው የሚሄደው አብይ አህመድ ወያኔ ቲፒኤልኤፍ ከጫካ ይዞልኝ የመጣውን ፕሮግራም የፌደራል ስርዓት ቄሮች ሞተው ቀይርልን ያሉትን ህዝቡ ሰማይ ላይ ሰቅሎ ከሰማይ የመጣ ነው ብሎ ሙሴ ነው ብሎ የተቀበለለትን የለውጥ መንገዶች በሙሉ ትቶ የወያኔን መንገድ ኮፒ አድርጎ 99 በመቶ ኮፒ ትግሬ በኦሮሞ ብቻ ተቀይሮ የመጣበትን መንገድ ያሳየን በመሆኑ ልክ እንደ ጉንዳን አንደኛ ጉንዳን የሄደበትን መንገድ ይሄዳል ጉንዳኖች መንገዳቸውን ከጨረሱ በኋላ ስራቸውን ከጨረሱ በኋላ ጉንዳን የሄደበትን መንገድ ጫካ ውስጥና መሬት ላይ ብታይ እነሱ የሄዱበት መንገድ ተልጦ ታየዋለ የጉንዳኖቹ የሄዱበት ይሄው ነው አብይ አህመድም ቲፒኤልኤፍ የሄደበትን መንገድ ሁልጥፍ ሳይል ተከትሎ እንደ ጉንዳን የመጣ ሰው መሆኑ ነው አብይም ጉንዳን ነው ጉንዳንም መደመር ነው ሌላው አብይን ከጉንዳን ጋር የሚያመሳስለው አንድ ነገር አለ ሁለቱም ከአቅማቸው በላይ ነው የሚያስቡት ወይንም አይኪዋቸው ዝቅተኛ ስለሆነ ከጨባጭ በተጨባጭ ነባራዊ እውነታ ውስጥ አይደለም የሚኖረው ወይንም አገሪቷን የሚመራው በነባራዊ ወይንም በዚህ በራሽናል ማይንዱ ሳይሆን በኢራሽናል ማይንዱ ነው የሚመራው ኢራሽናል ማይንድ ማለት ለምሳሌ ድንገት ደነግጥ ከአቅም በላይ የሆነ ከጭንቅላት በላይ የሆነ ግንብን ዘለብ ልትሄድ የሚያስችል አቅም አለች በራስ ኢራሽናል ኤን ራሽናል የምንላቸው ማይንዶች አሉ። ጉንዳን አይኪው ልክ ዝቅተኛ ስለሆነ አንተን በግሩ ውስጥ ገብቶ የሆነ ቦታን ወይ ሽንት ማሽን ያን ሊሆን ይችላል ስስ ቦታ ፈልጎ ይቆነጥጣል ወይ ታፋ ላይ መጥቶ ይጣበቅና የሚቆነጥጥህ አንተን ተሸክሞ ሊሄድ ነው እንጂ ደምህን ሊመጣ አይደለም አብይ አህመድም ልክ እንደዚህ ሁሉ ምንድነው
ኢትዮጵያ አሁን ያለችበትን ተጨባጭ ሁኔታ ይሁንና አብይ አህመድ ኢትዮጵያን የታደርሳታለው እንዳለ በአለማችን ላይ ካሉ ሁለት ተጽዕኖ ፈጣሪ ሀገሮች አንዷን አረጋለው ነው ያለው። የዛሬ 2 አመት ኢትዮጵያ ስንዴ ኤክስፖርት ታደርጋለች ነው ያለው። 2 አመት አልፏል። አሁን ደግሞ የሚቀጥለው 2 አመት ይያል ነው። ስለዚህ በምናብ ውስጥ ከአቅም በላይ የማትሰራው የማታደርገው ነገር ለመሸከም የምትሞክር ጉንዳን እኮ የነከሰ አንተ ተሸክመው የሄድከው እሱ ግን ተሸክመው ሊያን ነው የሚፈልገው ጉንዳን። አብይ አህመድም ኢትዮጵያን በዚህ መልኩ በኢሉዥን በምናብ ውስጥ ያለ አመራር በመሆኑ ነው አብይ አህመድና ጉንዳን የሚያመሳስሉት። ሌላው ጉንዳን ሲነክስህ ላንሳ ብትለው አይነሳም፣ ከታፋ ላይ አንገቱ ተቆርጦ ነው የሚወድቀው። አብይ አህመድም በዚህ ሁኔታ አገር እንዲወድቆ ህዝብ ጮሆ እየሞተ ህዝብ ሁሉ ሪ ያለ ያለቀሰ ባለፈው አይታችሁታል። የአማራውን ሰውዬ እንዴት እንዳለቀሰ ወንድ ልጅ እስካለቀሰ የደረሰበት ሁኔታ ላይ ያለ ከስልጣኑ መውረድ ለሱ ሞቱ ነው ተርሜን ሊጨርስ ነው የሚለው። ኃይለ ማርያም ደሳለኝ ግን ተርሙን ጨርሶ አይደለም የወረደው፣ የተመረጠ ሰው ነው ከሱ በተሻለ ዲሞክራሲ። አብይ ግን በተሸቀበ ለዛውም መሪ ባልሆነ ፓርቲ ባልሆነ በተጭበረበረ ፓርቲ መንግስት በሆነ በዚህ አይነት መንገድ እንኳን መጥቶ መንግስት መሆን በማይገባው በጨበጣ አገር የመረጠ ሰው ስልጣን ልቀቅ ሲባለው አንገቱ እንደ ጉንዳን ተቆርጦ ላይ ላይ ይቀራል እንጂ ኮምበር ያለቅም። የጋራ ምክክሩ የስልጣን ጉዳይ ሆኖ ዋነኛ የስልጣን ጉዳይ እንዳታነሱብኝ ተመርጫለሁ፣ 4 አመት እመራለሁ፣ በሌላ ጉዳዮች ላይ ጠረጴዛ ላይ አቅርቡና ተወያዩ ብሎ የምክክር መድረኩን ከመጀመሪያው እንዲኮላሽ ያደረገ። ለዚህ ነው አብይ በብዙ መልኩ ከጉንዳን ጋር የሚመሳሰለው። ለዚህም ነው ይሄንን ርዕስ የመረጥነው። አመሰግናለሁ። በጣም አመሰግናለሁ ወንድሜ ያሰው ከጥቁር አንበሳ ብሔራዊ ንቅናቄ። ከአብይ ጋር ጉንዳንን አመሳስለ ለኢትዮጵያ ሕዝብ የገለጽክበት ገለጻ በጣም ቆንጆ ነው። ነገር ግን እኔ ጉንዳንን የምገልጸው ጉንዳን በሰፊው በመሬት ላይ ተዛዝደው ሲሄዱ አይተ ከሆነ እንደዛ ነው። እና ጉንዳን የሰው ላይ ከተጣበቀ እንዳልከው አይነቀልም። መዥገርና ጉንዳን ተመሳሳይ ነው። እንዲያውም በጣም ብዙ ሰዎች ለ27 ዓመት ህወሓትን በመዥገር ይመስሉታል። ዛሬ ደግሞ አንተ ወንድሜ ጉንዳንን በአብይ መስለ የገለጽክበት ለኢትዮጵያ ህዝብ ገለጻ ገርሞኛል። በጣም የሚገርም ነው። ታንኪዩ፣ አመሰግናለሁ። ወደ ሌላው ጥያቄ ነው የሚሄደው፣ ቀጥታ የሚሄደው አብይ አህመድ እንግዲህ ሰሞኑን ውይይቱን ቀጥሏል። ይሄ ግን እኔ አብይ አህመድ የሚወያየው የጭንቀት ይመስለኛል። ህዝቡ የኢትዮጵያ ህዝብ ከጫፍ እስከ ጫፍ ዝምታን መርጧል። የሚመጣ አብዮት አለ፣ ጠንካራ አብዮት አለ፣ የማይመለስ ለመጨረሻ ጊዜ የሚነሳ አብዮት አለ። በቃኝ ብሎ የኢትዮጵያ ህዝብ የሚያነሳው ህዝባዊ እምቢተኝነት አለ። ይህን ታውቆታል ሰውየው እና ከጭንቀት አንጻር ነው። አንዴ ጦር ሰራዊቱን ይጠራል፣ አንዴ ካድሬዎችን ጠርቶ ሴሚናር ነው ትምህርት አትለው እየሰጠ ያለበት ሁኔታ ነው። ተረትም ሸንቆጥ እያደረገ በቀደም ተነጋግረናል እና ይሄ የጭንቀት ነው። እኔ የምለው የጭንቀት ነው። ጭንቀት ይዞታል እና ከጭንቀት ነው እንግዲህ ሰዎች ደም ሲኖርባቸው፣ የሰው ደም ሲኖርባቸው ጭንቀት አለ። መከራ የሚመጣው መከራ ቀላል አይደለም እና ከዚህ አንጻር ነው የምረዳው። እንዴት አየኸው? ካድሬዎችንም ጠርቶ ሲያነጋግር አይተናል እና ሰሞኑን ደግሞ ሲወያይ አይተናል። የፖለቲካ ድርጅቶችንም እንዴት አድርጎ እንደተናገራቸው በኋላ እመጣበታለሁ። እንዴት አየህ? ምንድን ነው ውይይቱ? ይህ ምን ይሰጠዋል? ለኢትዮጵያ ህዝብ ምን ይጠቅማል? ያው ብለህ ታስባለህ? እንደ ጥቁር አንበሳ ብሔራዊ ንቅናቄ ለዚች 10-15 ደቂቃ ስጠሃለሁ። ቶሎ ብለህ ካለን ሰዓት አኳያ ለመተንተን ሞክር፣ ግን ዋና ዋና ፍሬ ነገሩ ላይ ብታተኩር ጥሩ ነው ብዬ ነው ማስበው። ይሄ ጭንቀት ነው ሲጨመግቢያው ሲያ ከዚህ አንጻር ነው ብዬ ነው ማስበው። ምን ትለዋለህ? ፖለቲካ ካድሮችን ጠርቶ የሚናገርበት ሰብስቦ የሚያናግራቸው ነው። ለምን ይመስላል ወንድሚያስ? አብይ አህመድ እንግዲህ እንዳየኸው የተጨነቀ መሪ ነው። ከፊት ለፊቱ አብዮት መጥቷል። ነገር ግን እሱ የተረጋጋና አገርን በአግባቡ እየመራ ያለ ምንም ጣጣ የሌለበት መንግስት በተረጋጋ መንገድ ላይ ቁጭ ብሎ የካፓሲቲ ቢውልዲንግ ትሬኒንግ የሚያስፈልጋቸውን ካድሮቹን ለማሰልጠን ለማብቃት የሚሰራ ይመስላል። ይሄ ግን አይደለም። በዋናነት የአጀንዳ ማስቀየሻ መንገድ ነው። ይሄ የሚሰጠው ትሬኒንግ
ከአገሪቷ ተጨባጭ ሁኔታ ጋር ምንም አይከኝ። በዚህ ሰዓት አብይ አህመድ የሥራ ጆብ ዲስክሪፕሽኑን የረሳ መሪ መሆኑን ነው ተሳይ። ማንንም ጠቅላይ ሚኒስትር የካድሬንና ምናምንን እየሰበሰበ ትሬኒንግ ላፕቶፕ እየከፈተ በፓወርፖይንት እንደዚህ እኛ በኤንጂኦስ ስሰራ እንደዚህ አይነት ትሬኒንጎችን በስፋት እንሰጣለን ለኤክስቴንሽን ሰራተኞች፣ ለአርሶ አደሮች፣ ለተለያዩ ድጋፍ ለሚፈልጉ ስታፎች በሙሉ ኤክስፐርቶች ሁሉ ትሬኒንጎችን እንሰጣለን። የሶስት ቀን የሁለት ቀን የመሳሰሉት እነዚህ ትሬኒንጎች በእውነቱ ከአንድ አገሪቷ እንደዚህ ችግር ውስጥ የወደቀች በብዙ መልኩ መልስ ሊሰጣቸው የሚገባቸው ለያቸው የሚገባቸው ጉዳዮች ያሉት አንድ ጠቅላይ ሚኒስትር ስራ ፈቶ ጆብ ዲስክሪፕሽኑን ረስቶ እንደ አንድ ዩኒቨርሲቲ ወይም እንደ አንድ ኤንጂኦ ቴክኒሻን ወይንም አሰልጣኝ ትሬነር ላፕቶፕ እየከፈተ በፓወርፖይንት የሚያደርገው ነገር በእውነቱ በህገ መንግስቱ ላይ ለሱ ከተቀመጠለት የስራ ዝርዝር አኳያ ፈልጋ የማታገኘው። ስለዚህ ስራ ፈቱ ወይንም የሚሰራው ያጣ ወይም ወሰን ያቃተው በእያንዳንዱ የአገሪቷ ቀውጢ በሆኑ አገሪቷ ለመከራ በተደረገችበት እዛ አገር ከተማ ሞላሌ እየተቃጠለ አገሪቷ መንግስት የላትም ወይ በሚባልበት ሁኔታ ውስጥ እየኖረ ህዝብ እየተገደለ በአጠቃላይ በጂንካ አካባቢ እነዚህን ቦታዎች ሰርቼባቸዋለሁ ብያለሁ አቃቸዋል። በተለያዩ አገሪቷ በአራቱ ማዕዘን ችግር ገጥሟት ባለበት ሁኔታ ላይ ሄዶ ባለ መቀመጫው ላይ ቁጭ ብሎ ለእያንዳንዱ መፍትሄ መስጠት በሚጠበቀው ሰዓት ላይ እሱ መጥቶ እዚህ የካድሬዎች ስልጠናና ትሬኒንግ እና ሌሎች ነገር ይሄም አንድም እንዳልኩ የማስቀየሻ አገሪቷ የተረጋጋች መሆኑን ምክንያቱም ከሱ ጋር ያሉት እነዚህ ካድሬዎች ልክ እንደሱ የተረጋጉ እንዲመስሉ አገሪቷ ሰላም መሆኗን ለማሳየት የሚያደርገው ሙከራ ነው። ነገር ግን እያንዳንዳቸው ያውቁታል። ኢቭን እየሰጣቸው ያላቸው ትሬኒንግ ስልችት ብሏቸው በየሰዓቱ የሚያወራው ቴክኒካል የሆነ ነገር አንዳንዶቹ እንደምታውቀው ያድግ ዝም ብሎ ከየትም የሚሰበሰቡ ካድሬዎች ስለሆኑ የሚያወራው ኮንሰፕቹዋል ወሬ ራሱ የማይመጥናቸውና የማይገባቸው እንዲሁ ዝም ብሎ የሚሰሙት መሆኑን ነው የተረዳሁት። ለአንዳንዶቹ ቴክኒካል ቱ ማች ቴክኒካል ናቸው። ስለ ፓራዳይም ሺፍት ስለመሳሰሉት ነገሮች የሚያወራቸው ነገሮች በሙሉ ተገቢና በሰዓቱና አስፈላጊ በሆነበት ሰዓት የሚሰጠው ነገር አይደለም። ስለዚህ የተረጋጋ ለመምሰል እነሱን ለማረጋ ሌላው ደግሞ ሄዶ በስለላው መዋቅር ውስጥና በኢንሳና በመሳሰሉት ቦታ ሄዶ የሚያሳያቸው የሰርቪላንስ እና የምናምን እያንዳንዳቸው ከውስጣቸው ያሉ ሰዎች ናቸው። እንግዲህ ለተለያዩ ሚዲያዎች የውስጡን ችግር ያሉትን ነገሮች በሙሉ በመረጃ በመስጠት እና ከአንዳንድ ሌሎች እንቅስቃሴዎች ጋርም በመተባበር ችግር እንደሚፈጥሩበት እዛው ሲናገር ትሰማለህ። እናንተ ስልጣን ላይ ነው ያላችሁት፣ ስልጣን ላይ ሆናችሁ ለተሻለ ስኬት መልስ ይገባችሁ፣ ስልጣን ላይ ያዘው ወገን እንደገና ወደ ታች ወርዳችሁ የምትሰሩ አላችሁ እያለ ሲናገሩ ልትሰማዋለህ። ይሄ ማለት ወዮልህ እዚህ ውስጥ የተሰበሰብክ እያንዳንድሽ ከዚህ በኋላ ወሬ አቀብላለሁ ወይንም ወደ ተቃዋሚ ወገን ወደ ታች ወርጄ የኛ ስርዓት ሞቷል ብዬ ያመልጣለሁ የምትል ካለ እያንዳንድ በሰርቪላንስ እና ባለው ቴክኖሎጂ ውስጥ ቁጥጥር ውስጥ ነው ያለኸው። ይህ እንዴት እንደምንቆጣጠር ቻይ ስትጠጣ ምትበላ ምትጠጣ ምትገባበትን ምትወጣበትን ነገር በሙሉ እንደያለንና እያንዳንድ ኮሚትድ ሆነ ለዚህ ስርዓትና ለኔ ተገዢ መሆንና አገልጋይ መሆን መቻል አለብህ። ስልጣን ላይ ነው ያለነው ለስኬት እንስራ፣ ወደ ኋላ ሄደህ ስልጣን ላይ ያዘ አካል ለመስራት አትሞክር እያለ በተለያየ ቋንቋ ፊት ለፊት ሲናገር ሰል። ስለዚህ ከዚህ ተነስተህ በአጠቃላይ አብይ አህመድ በጣም ጭንቀት ውስጥ ያለና የሚይዘው የሚጨብጠው የሚመራው ሰው ከላዩ ላይ ባኖ እንዳይጠፋበት እንደ ስሪላንካ የሆነው ጠቅላላ ሚኒስትሮቹ በሙሉ ፈርመው ሪዛይን አረጉና እንደሱ ያለ አቅመ ቢስ አምባገነን ለቀው አገር መምራት ያልቻለ ወይ ሪዛይን ያላደረገ እነሱን መልሶ እኮ ሊያስበላቸው ነው። አብዮት እየመጣ ነው። አገሪቷን ማትቀጥልበት በኢኮኖሚ በሁሉ ነገር ከውጭ ከውስጥ እንደፊኛ ተነፍቶ ልትፈነዳ ነው። በፈነዳይ ሰዓት እነዚህ ሰዎች በጊዜ ካላመለጡ እና ራሳቸውን ወደ ህዝቡ ካልቀላቀሉ ነገ ተጠያቂ ነው የሚሆኑት። እስከመጨረሻ ይዘለቀ እነ ደመቀ መኮንን የአማራ ህዝብ በደረሰበት ሞት ግድያ ዛሬ አብይ አህመድ ካለበት የፖለቲካ እንትን ፊት ለፊት ቁጭ ብለ ይሄ ተገቢ አይደለም ብለ ወደ ህዝቡ ሄደህ የማትቀላቀልና ከህዝቡ ጋር እንትን የማትል ከሆነ የሞተ ስርዓት ላይ ነው ያለው። ትናንትና
ጥሩ አንደጋጣሚ ገጥሞ ነበረ ማምለጥ ነበረበት ወደ ህዝቡ ቀረ ነገዱ ያመለጡ ነው እነ ዮሐንስ በኋላ ያመለጡ ነው እነ ጸጋ ያመለጡ ነው ስለዚህ እነሱ በሙሉ ነው እየተቻለው ስለዚህ እዚህ ትሬኒንግ አጀንዳ ማስቀየሻና እባካቹ ካጠገብ ያትሽሹ ከነጋ ሁኑ ለቀጣይ 10 አመት እንዴን ደርሳለን በቀጣይ 2 አመት እርግጠኛ ነኝ ስንዴ አምርተን እንልካለን ይላል ይፎግራል ስለዚህ ይሄንን ራሱን ለማረጋጋትና በተረጋጋም ኮስሙስ ለማለት ሌሎችም እንዲረጋጉ ለማድረግ ካልሆነ በስተቀር በእውነቱ ያናናቸው ከአዳራሹ ሲወጡ አንድም ነገር በጭንቅላታቸው ውስጥ እንዳልያዙ ወሬውና ቴክኒካል ነገሩ ሰልችቷቸው ይወጡና ፍለፊትም ስለታያቸው የሰለቻቸው መሆኑን ያየውበት አጋጣሚ ነው አጀንዳ ማስቀየሻና የጭንቀት ስልጣና ነው ምለው በጣም አመሰግናለሁ ወንድሜ አጥማቁጥራን በሰበራን ከናቄ ተመልካቾቻችን አድማጮቻችን ይህ የኢትዮጵያነት ድምጽ ነው የኢትዮጵያነት ድምጽ ሰብስክራይብ ሼር ላይክ በማድረግ ተባበሩን ከጎናችን ቆሙ ዛሬ ትንሽ የምስል ጥራት ችግር አለና ይቅርታ ያደረግልን ለመላው ኢትዮጵያ ይቅርታ ይያልን የምስሉን ጥራት ቀጣይ ጊዜያችንን አብረን እንሆናለን ማለት ነው ወደ ቀጣዩ ጥያቄ ነው የሚሄደው ቀጥታ ወንድሜ አስፋው ቀጣዩ ጥያቄ የሚሄደው አብይ አህመድ እንግዲህ የፖለቲካ ድርጅቶችንም የተቸበትንም ሰምተናል አዳምጠናል ሲተች ፖለቲካ ድርጅቶች አባል እንኳን የላቸውም የራሳቸው እንኳን አባል የላቸውም ያለፉትን ስርዓት የሚናፍቁ አይነትም ሆኗል እያለ ይተቻል በነገራችን ላይ ብልጽግና ወደ ምርጫው እንኳን ሲሄድ ባለፈው ሰርተንበታል መመሪያም የብልጽግና መመሪያ የኢትዮጵያ ህዝብ አያውቅም ምንም ሳያውቅ ነው ምርጫ ወርዶ የተቀበለችው ምርጫ የምርጫ ለምርጫ እንኳን የሚያበቃው አንድ ነገር ሳይኖር ነው ወደ ምርጫ ሄደውና የመተቸት ሳቅም ይኖራል አብይ አህመድ ከምን አንጻር ነው የፖለቲካ ድርጅቶችን ተንሳፎ ያሉ ናቸው እያለ እንደው ሲያጥላላም ሰምተናልና ከምን አንጻር ነው ወንድሜ ያስፋውና እቺንም ለኢትዮጵያ ህዝብ 10 ደቂቃ ሰጣለሁ እንደው በግልጽ አስቀምጣለሁ ለነገሩ ብልጽግና 11ኛ ጉባኤውንም ሲመሰረት ከፍተኛ የሆነ ቪዲዮ ሰርተንበታል አንደኛ ጉባኤ ነው ከሺ 11ኛ ሰራ አንደኛ ጉባኤ ሲመሰረት አይተናል ራሱ መራጭ ራሱ አስመራጭ ሆኖ ያገኘነውና የሚገርም ስራ ሲሰራ ነበር እሱም ሰርተንበታል ነገር ግን ብልጽግና ተሽሎ ነው ከሌላ የፖለቲካ ድርጅቶች እንዲያድርጉ ተንሳፋል ብሎ ሚተቸው እና ከምን አንጻር ነው እና መድረኩን እንዳልተለቃለው ወንድም ያስፋው ለኢትዮጵያ አቀርብላችሁ እስኪ አመሰግናለሁ እሺ በጣም ጥሩ ጥያቄ ነው ጥሩ እይታ ነው አብይ አህመድ እንደምታዩ ፕሮስፐሪቲ በሁሉ ነገር በፕሮግራም በስትራቴጂ በሎጎ ሁሉ ሳይቀር በከለር ይመጻደቃል ከለርፉል ነው ምናምን ይያለ ሎጎ ከሎጎ አቅም እንኳን ከሌሎች ፖለቲካ ፓርቲዎች አብስትራክት ነው ምናምን እስቲ የሌሎቹ ፖለቲካ ፓርቲዎች ይድና ያንተ ሰው ብቻ እኮ ነው ሰው ላይ ነው መሰራ ይላል ሰው እየገደለ ሰው ላይ ነው መሰራ ይላል ባንተ ብልጽግናው ሰው ሲሞት ነው ያየነው ሲገደል ነው ያየነው ሰባይ መብት ስትገፍ ስታስር ነው ያየነው ከዛ ኮያኔ ስርዓት ውስጥ የወረስከውን ነገር ትራንትን ያደግበትን ነገር ስትፈጽም ነው ያየነው ሰው ላይ ሳይሆን ሰውን ለመግደል የመጣ ነው ፕሮስፐሪቲ ፓርቲ ለሰው የሚሰራ ዓለም ሆኖ ነው ያየነው ባለፈው 4 አመት ውስጥ በቂ ነው ለአንድ እንትን 100 ለአንድ መሪና ለአንድ ፓርቲ እኮ 100 ቀናት በቂ ናቸው እንኳን 4 አመት እኮ በአሜሪካ አንድ ፕሬዝዳንት ተርሙን ይጨርስበት ነው በዚህ ውስጥ የተካሄዱ ነገሮች በኋላ ማጠቃለያውን እንሰጣለን አብይ አህመድ አቺቭመንቱና ሰክሰሱ ምን እንደሆነ መጨረሻ ላይ እሱን ስለምንጠቀልል አሁን ስለ ዲጂታል ፖለቲካ ወይም ስለ ፓርቲዎች ያወራበትን ፓርት ምናልባት በረከት ዲጂታል ፖለቲክስ የምትለዋን በተወሰነ መልኩ አቅርብልኝና ከሱ በመነሳት አብይ ሁሉ ግዜ ፓርቲዎችን አንዳቸውንም ፓርቲዎች ይሄ አላቸው ብሎ እንትን ሲላይ አይታይም ሲያጣጥን የሱ ፓርቲ ግን ገመና ሲገለጥ የኢትዮጵያ ህዝብ ያየው ነው መተዳደሪያ ሳይኖረው ምን ሳይመርጥ ራሱ ተመራጭ ሳይሆን ምርጫ እንደውም ያ ማን ነው ደመቀ መኮንን እኮ አብይ አህመድን ፓርላማ ገብቶ የፓርቲያችን ፕሬዝዳንት ነው ያለው የፓርቲያችን ፕሬዝዳንት ለጠቅላይ ሚኒስትርነት እንዲመረጡ እጩ አቅርብ ያለው ነው ያለው የት ነው የመረጠው ደመቀ መኮንን አብይ አህመድ የተመረጠው አሁን ካለፈው ጉባኤ ካካሄደ በኋላ ነው የፕሬዝዳንት ምርጫ የተካሄደው
የራሱን ገበና እንዴ ምን ይባላል በአገራችን ጅንጀሮ የራሷን የሌላኛውን ጅንጀሮ ቂጥ እያየች ትስቃለች አሉ። የእሷም እኮ ከኋላ እንደዛ ነው። የአብይ አህመድ ፕሮስፐሪቲ ፓርቲ ለዛው 27 ዓመት አገር ሲገዛ በነበረ ሚኒስትር ሆኖ የሰራ የሰላሳ ዓመት የፖለቲካ የገዥነት ያውራ። እኛ እንኳን ጫጩት ሆነን መቼ ነው ላቅማንዳ ምንደርሰው እያልን ኢህአዴግን ስንሞግት እነ ኃይለ ማርያም ደሳለኝ ደመቀ መኮንን ጋር ተከራክሬ ያለው በትምህርት ጉዳይ መቼ ነው ላቅማንዳ ምንደርሰው እኛ እናንተ አውራ አውራ እኛ ጫጩቶች እያል ስንናገር የነበረ አውራዎቹ። ታዲያ አውራ የሆንክ ፓርቲ እንዴት ሆኖ ነው ፓርቲ ሳትመርጥ መተዳደሪያ ደንብ ሳይኖርህ በጨበጣ ሀገር የመራህና መንግስት ከሆንክ በኋላ ፓርቲ የሆንክ አንተ እያለ ተቃዋሚ ፓርቲዎች በአየር ላይ ተነጠለጠሉ፣ ሊቀመንበር የሌላቸው ምናምን አባል የሌላቸው ክፍያ የማይከፍሉ አንተ እኮ ፕሮስፐሪቲ ፓርቲ ብልጽግና አሁን ከስልጣን ብትወርቅ 11 ሚሊዮን አባላት አሉኝ የምትላቸው ለእንጀራ በመስሪያ ቤት ውስጥ ለሚደርስባቸው መከራ ብለው እኮ ነው የአባልነት ከደሞዛቸው ላይ እያለቀሱ የሚከፍሉት። ይህን አናውቅም እንደኛ። ይህ መንግስት ሰራተኛ ነበርኩ፣ የሶሾ ኢኮኖሚክ ኤክስፐርት ሆኜ እሰራ ነበር። መንግስት መስሪያ ቤት አንድ አምስት ዓመትም ሰርቻለሁ፣ ፕሮግራም ማናጀር ሆኜ አውቀዋለሁ። እንዴት በአልማ በምናምን እያላችሁ ሰውን በግድ ስታስከፍሉ እንደነበር ለተቃዋሚ ምን አለውና ይከፍላል። ስለዚህ አንተ ስልጣን ብትለቅ 11 ሚሊዮን ህዝብ ከአንተ ጋር አንድ ሰው 11 ሰው አይገኝም፣ 11 ሰው። እኛ ግን አምስት ሰው ቢኖርን ተቃዋሚዎች ከስራ እየተባረሩ አንተ ስለ ብሶት ስለ ቪክቲም ፖለቲካ እያወራ ነበረ። እሱንም እንመጣበታለን። ይሄም ሁሉ መከራ ተሸክመው በአባልነታቸው ለፓርቲያቸው ጽኑ ሆነው ስልጣን ሳይዝ የሚኖር ተቃዋሚ ፓርቲ ነው የፓርቲ የአባልነት መስፈርት የጥንካሬ መስፈርት እንጂ እንደዚህ ገዢ ፓርቲ ሆነ አንተ ራስህ በ15 ዓመት ተነስተህ ገዢ ፓርቲን ተጠግተህ ተላላኪ ሆነህ ከዛም በኋላ እየተሾምክ ምን እያልክ እየተንከባለልክ መጥተህ አንድችም መከራና ቪክቲም ሳትሆን ሳትገረፍ ስራ ላይ ሳትባረር እስከ ጠቅላይ ሚኒስትር ድረስ በጀርባ ታዝለህ በማን ነው በለማ መገርሳ ጀርባ እኮ ታዝለህ ነው መጥተህ ጠቅላይ ሚኒስትር የሆንከው አንድም መከራ ሳያይ አንድም ቪክቲም ሳትሆን። ነገር ግን የፖለቲካ ቪክቲሞች ናቸው፣ ለቁንጮ አይደርሱም፣ ለስኬት አይበቁም እያልክ ስታማና ስትናገር ሁሉ እሰማለሁ። እባክህ ስለ ዲጂታል ያወራውን አለህ በረከት ሰባት ቁጥርን ብትለቅልኝና ምን እንደሚል ብንሰማው። ስለዚህ እስቲ ጋብዘን ዲጂታል ፖለቲክስ ቸርማን አይታወቅ፣ አባል አይታወቅ፣ መዋጮ የለው፣ በገዛ ገንዘብህ የአብሪ ኮከቦች ሀሳብ መፈንጫ ትሆናለህ። ዲጂታል ፖለቲክስ አብሪ ኮከቦች ያበዛ ነው። ምንም ሀሳብ የላቸውም። ለምሳሌ እኔ አሁን ስናገር የሆነ ቋንቋ ቃላት ብሳሳት እሷን ብቻ ወስዶ በቲክቶክ ቀን ሙሉ ያወራሁትን ትቶ እሷን ብቻ አውጥቶ በቲክቶክ ብር ያገኝበታል። አብሪ ኮከብ ነው። እንዲህ እኮ አለ ይልና የሚፈልገውን ጨምሮ ያወራል። እሷ ነገር ከጠፋች የኔ ሚስቴክ ከጠፋ የኔ ስህተት ከጠፋ ሀሳብ የለውም። የአብሪ ኮከቦች ሀሳብ የሚቆመው በአንተ ስተት ላይ ነው። ይሄ ደግሞ በዲጂታል ፖለቲክስ ውስጥ በጣም ኮምፕሊኬሽን ያመጣል። ዲጂታል ፖለቲክስ ሁለተኛው የኔጌቲቭ ኢነርጂ ራዲየተርስ ይበዛሉ። ፖዚቲቭ ኢነርጂ የለም። ስድብ፣ ክፉ ነገር፣ ስትደክም ውለህ ሀገሬ ብለህ ህዝቤ ብለህ አዎ፣ ተመልከተው እንግዲህ መኮንን ነው። ስለዚህ ኩ ነው ተቃዋሚዎችን የሚተቸው። ግን እሱ ራሱ መንግስትን የሚያክል ድርጅት መንግስትን የሚያክል መሪ የሆነ ገዢ የሆነ ፓርቲ ሊቀመንበር አልነበረው። ደመቀ መኮንን በፓርላማ የፓርቲያችን ፕሬዝዳንት ብሎ በእጩነት ሲያቀርበው በጨበጣ ነበር። አያፍሩም? አሁን አታፍሩም? ይሄ የኢትዮጵያ ህዝብ ፊት የተነገረ የነበረ አይደለ? አሁን የኢትዮጵያ ህዝብ እኛን አብይን ነው የምታምነው? እኛን ነው የምታምነው? ስለዚህ የራሱን ገመና በመደበቅ ብቻ ራሱን ትልቅ አድርጎ ራሱን አዋቂ አድርጎ ራሱን ስማርት አድርጎ የሚቆጥብ የፖለቲካ ፕሮግራሙ ቢታይ ባዶ፣ ማናፌስቶ ቢታይ ባዶ፣ የሚናገረውና መሬት ላይ የሚሰሩት ነገር የተለያየ። ስለዚህ በተቃዋሚዎችን ስድብ ብቻ ከአብይ አህመድ በላይ የሚሳደብ ሰው አለ እንዴ?
አብረውት ያሳደጉትንና ለስልጣን ያበቁትን የቀንጅቦች እያለ ሲሰድብ የነበረ ቆሞ ቀሮች ከሱ በላይ ቆሞ ቀርና ለለውጥ ሬዚስታንት የሆነ ሰው እኔ የትም አላየው። መለስ ዜናዊ ሞቶም ህገ መንግስቱን ሀውልት እንደ ሀውልት ያቆመው አብይ አህመድን የማይለወጥ የማይቀየር ተገትሮ የሚቆም ሀውልት። ስለዚህ በብዙ መልኩ ብትመዝነው ችግሩ የራሱ ሆኖ ሳለ ደካማ ተቃዋሚዎች ገንዘብ የሌላቸው ለቢሮ እንኳን መክፈል በማይችሉ አይደለም። በኢትዮጵያ ውስጥ እኔ በአንድ ወቅት ስከራከር በቴሌቪዥን ምን ብዬ ነበር፣ የኢትዮጵያ ፖለቲካ ሁለት አይነት ነው፣ እሳትና ውሃ። ውሃ ማለት አብይ አህመድ ያለበት ገዢውን ፓርቲ መቀላቀል፣ ከዛ በኋላ እንደ ጠበል ትረጫለህ፣ ትቀደሳለህ፣ የገንዘብ ታገኛለህ፣ እድገት ታገኛለህ፣ እንደዚሁ ትምህርትም ሁሉንም ታገኛለህ። ተቃዋሚ ስትሆን ደግሞ ካለው ላይ ይቀነስበታል እንደብሎ እንደተጻፈው ከስራ ትባረራለህ፣ ትታሰራለህ፣ ቪክቲም ትሆናለህ። ቪክቲም ከሆንክ በኋላ አብይ አህመድ ይመጣና ቪክቲሞች ናችሁ፣ ኔጌቲቭ ራዲየት ትለቃላችሁ፣ ፖዚቲቭ ነገር የላችሁም፣ ቪክቲሞች ለስኬት ጫፍ የምትደርሱ አይደላችሁም ይላል። የባለ ስመቱን ቀን ግን እስቲ ውሰድና እናልኝ። ያኔ ናሴ ሰኔ 16 ነው ከተመረጠ በኋላ የማንዴላን ቲሸርት ለብሶ ነበር የመጣው። ማንዴላ ምንድን ነው? He was a victim of እንትን አይደለ እንዴ? የአፓርታይድ ቪክቲም ነው፣ የእስር ቪክቲም ነው። ነገር ግን በዓለማችን ላይ የስኬት ቁንጮ ላይ ከደረሱ ሰዎች አንዱ ማንዴላ ነው። አብይ አህመድ ማንዴላ ምን እንደሆነ ሳያቅ ነው ያንን ቲሸርት ላዩ ላይ ለብሶ ወጣው። ዛሬ ግን ስለ ቪክቲም እስር ቤት ገባን ብለው ታሰርን ብለው የኢትዮጵያ ፖለቲክስ የእስር ፖለቲክስ ነው። ተታሰሩ ጀግና ነን የሚሉ ስራዬ ብለው እሰሩን የሚሉ የዚህ አይነት ነገር በእርግጥ አሉ። አንዳንዶች በመታሰር ብቻ ጀግና ይሆኑ። አንዷ ራሷ ለኔ ብርቱካን ሚደቅሳ ነች። ዛሬ ከሰራችው ስራ አኳያ ሳያት ትላንትና እስር ቤት ገብታ ያን ያህል ትልቅ ክብርና የፖለቲካ ልዕልና የወሰደችው ይሄንን አፕሪሼት አደርግልሃለሁ። እኔም ሁል ጊዜ ማነሳው ጉዳይ ነው። አንዳንዶች እስር ቤት ስለገቡ የኢትዮጵያ ህዝብ በቃ ትልቅ እንትን ይሰጣቸዋል። እስር ቤት ካልገባህ ተቃዋሚ ሆነ፣ እስር ቤት ካልገባህ አንተ እውነተኛ አይደለም፣ ወይ ደህንነት ነህ፣ ወይንም ከመንግስት ጋር ተሞዳም እንደምትሰራ ነህ፣ ወይም ጥቅመኛ ነህ ምናምን ነህ። እስር ቤት ስትገባ ብቻ ነው በኢትዮጵያ ውስጥ ሀቀኛ ተቃዋሚ የምትባለው። ይሄ የማህበረሰባችን ስህተቶችን ይዝለታሉ። አንዳንዶቹ እስር ቤት ገብተው ዛሬ የፖለቲካ ስብዕናቸው የቱ ጋር ነው ያለው ብለህ ብትጠይቅልኝ አንዳንዶቹን ያልሆነ ቦታ ነው የምታገኛቸው። ፓሽን ሆነው በፖለቲካው ቀጥለው መስዋዕትነት ለመክፈል የተዘጋጁ ስንቶች አሉ ብትል ነው። ነገር ግን የሚታሰሩ ሰዎች በሙሉ ደግሞ ዋጋ የከፈሉ ሰዎች አይደሉም ብለን አናምን። ስርዓቱን ጠንክረ ስትታገልና ቀይ መስመር ስታልፍ ወደ እስር ቤት ታመራለህ፣ ያሰቃይሃል። እኔም ቀይ መስመር ላይ ልገባ የደረስኩባቸው እነ ጀነራል ሳሞራ የኑስ መከላከያ ሚኒስቴር መግለጫ ያወጣብኝ ሀገሬ ላይ ልጆቼን ስለማሳድግ አልገባም በማለት ይቅርታ ብዬ ከቀይ መስመር በመመለስ የተረፍኩባቸውን ጊዜያቶችን አስባለሁ። ስለዚህ እስር ቤት የገቡ ሰዎች በሙሉ አስመሳዮች ናቸውን ብዬ አልደበድም። ነገር ግን አንዳንድ ጊዜ ማህበረሰባችን እስር ቤት ካልታሰርክና እንትን ካላል በቃ ጀግና የማትመስለው ነገር አለ። ስለዚህ ከቪክቲም ጋር ተያይዞ ያነሳኸው አብይ አህመድ በጣም የተሳሳተና እንደውም ማህተመ ጋንዲንም አንስተሃል በፓራዳይም ሽፍት ውስጥ። እስቲ ማህተመ ጋንዲ ሰለባ ነው፣ ራሱን ጥሎ ለህዝቡ ዋጋ የከፈለ ሰው ነው። በዛም በኋላ እንመጣመታለን፣ የምናነሳው ጥያቄዎች አሉ። ስለዚህ የቪክቲሞችን ዋጋ ማሳጣትና ለስኬት አይደርሱም ማለት በዓለማችን ላይ ብዙ ቪክቲም የሆኑ ሰዎች ከዛ ከእስር ወጥተው የማነች እንዳንተ ኖቤል ሽልማት የተሸለመችው የማነች የበርማዋ ሴትዮ የብርቱካን ሚደቅሳ እንትን ምንድነች እንትን የምታደርገኝ እኔን ኢንስፓየር የምታደርገኝ ምናምን ብላ ስትል ሰምቻት ነበረ። እሷን እንደነዚህ ያሉ ሰዎች በእስርና በመከራ ታስረው ነው በኋላ ቪክቲም ሆነው ለታላቅ ድል የገቡት። እንዳንተ አይነት ግን ተላላኪ የሆነ እንዴት ሆኖ ቪክቲም ይሆናል? እያጨበጨበና ወሬ እየለቀመ እያቀበለ የሰው ጫማ እየፈታ እየሄደ ወሬ አቀብሎ ለጠቅላይ ሚኒስትር ይበቃል። በሰው ጀርባ ላይ ተሸክሞ መከራ ሲያይ በእኛ በአዲስ ትውልድ ፓርቲ ላይ ያሰኘነው በወርቅ እንመሰላለን ስንል ወርቅ ሆኖ ሊወጣ መጀመሪያ በእሳት ይቃጠላል። በእሳት ካልተቃጠልክ፣ ቪክቲም ካልሆንክ፣ ካልታሰርክ፣ በእርግጠኝነት በእውነት ካልታሰርክ እውነተኛ የስኬት ጫፍ ላይ አትደርስም።
ስለዚህ እንደናንተ አይነት የገዢ ፓርቲን የውሃ ፖለቲካ የጠበል ፖለቲካ የሚቀበል ሰው ብቻ ነው ስኬት ላይ የሚደርሰው። አሁን አንተ ስኬት ላይ ደርሻለሁ ትላለህ? አልጋ በአልጋ ታዝለህ እኮ ነው 4 ኪሎ የገባኸው። በእድልና በፓወር ኦፍ አትራክሽን እዚህ ጋር አሁን በምትለፈልፈው ይሄ ማይንድ ኢራሽናል የሆነ ማይንድ እያልክ የምታወራውን አውቀዋለሁ። እዚህ ከጀርባ ያሉ መጽሐፎች በሙሉ ሰልፍ ዲቨሎፕመንት የሚያወሩ ናቸው። ሰልፍ ዲቨሎፕመንት ለራስ ነው እንጂ ሰልፍ ዲቨሎፕመንት ለኢትዮጵያ ህዝብ በሙሉ ሜንታል ውስጥ ገብተህ የምታሰራበት አይደለም። አንተ ለራስህ ተጠቅመበት እዚህ ደርሰህበታል አይደለም? አጭበርብረህ የኖቤል ሽልማትም ወስደህበታል። የኖቤል ሽልማትስ እኮ በሰክሰስህ አይደለም፣ በኢራሽናል ማይንድህ በነበረው በፈጠርከው ስሜት ህዝቡ ላይ ባደረከው ሲስተም እንጂ። ዛሬ ከኤርትራ ጋር ያለህ ትላንትና ኖቤል የተሰጠብህን ነገር እኮ ሲመዘን ባዶ ነው። ኖቤሉን የሰጡ ሰዎች እንደገና ሪግሪት አድርገው ይሄን ሰውዬ እንንጠቀው እያሉ እኮ እየተማከሩብህ እኮ ነው። ገና ነገ ሄግ ልትገባ ትችላለህ፣ ቪክቲም ልትሆን ትችላለህ። እኔ ያው የአጠቃላይ በቪክቲም ፖለቲካ ላይ የምትያልከው አግባብነት የለውም። ሰዎች መከራ የሚያዩት ለዓላማቸው ሲሉ ብዙ መከራ ይገል ይቆሽሻሉ፣ ራሳቸውን ይጥላሉ። ቲፒኤልኤፎች ወደ አዲስ አበባ ሲመጡ ጸጉራቸውን መቆረጫ እንኳን ጊዜ የሌላቸው ላስቀመጡት ዓላማ ሲሉ ቀጭበው 17 ዓመት የተቀመጡት ቁንጣ ብሏል ቴዲ አፍሮ። ያችን ሳይቀይሩ ሸሚዛቸውን ሳይቀይሩ ነው አዲስ አበባ መጥተው ተበያቸውን አራክፈው 4 ኪሎ ነው ያቃጠሉት ከነ ተበያቸው። ለዓላማ ስትል ልትቆሽሽ ትችላለህ። ለዓላማ ስትል እዛ ጋም የተናገርከው ነገር ስላለ ነው፣ እሱን እንመጣበታለን በኋላ። ስለዚህ የሰው ልጅ ለህዝብ ለሀገር የሚቆም ከሆነ ራሱን እስከ መጣል ድረስ ራሱን እስከ መዘንጋት ድረስ ሊደርስ ይችላል። እንዳንተ የውበት ሳሎን ውስጥ ገብቶ የጺሙን ቅርጽ ለመቆረጥ ብቻ 2 ሰዓት በመፍጀት ሜካፕ ለመቀባት ያ አይደለም ፐርሰናሊቲ። በቀን 2 ጊዜ ሸሚዝን ቀይረ ከረባትን ቀይረ ስለታየ አንተ ራስን ጠብቀሃል። አንተ ራስን የጠበቅ ደግሞ ለሀገር ትበጃለህ ማለት ነው። ከንቱ አይደለም። ለሰዎች ራስን ጊዜን የምትሰጥ ከሆነ ራስን ልትል ትችላለህ፣ ራስን ላታስታውስ ትችላለህ። አላማ ካለህ ብዙዎች እንደዛ ነው የሆኑት። ለትልቅ አጠገብ ያለውን ኢሳያስ አፈወርቂን አደንቀዋለሁ። በዚህ በመልኩ ፓሽኔት ነው። ስለ ራሱና ስለ ነፍሱ ስለሚለብሰው ስለምኑ ሲጨነቅ አይቼው አላውቅም። አንዳንድ ጊዜ በነጠላ ጫማ ላት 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 ሲል ሁሉ እናየዋለን። ትልቁ አላማው ነው። ከአንተ ይሻላል የዘር ፖለቲካ አራምዶ 7 ብሔር ብሔረሰቦች ባሉበት የፖለቲካ የጎሳ ፖለቲካ ላይ አራምድ። ከሱ እንኳን አትማርም። አየህ ሂድና ሚስቱን ቤቱ ገብተህ ቁጭ ያልክበትን ጠረጴዛ አይተኸዋል? አግዳሚ ደረቅ ወንበር ላይ ቡና ሲኒ የጠጣህበትን እንደ ማንኛችንም ሰዎች ኦርዲናሪ ቤት ውስጥ ነው ያየነው። አይ ዋዝ ሰርፕራይዝ። አየህ እንደዚህ አይነት ሰዎች ፓሽን የሆኑ አላማ ያላቸው ሰዎች አታቅ ማይንዳቸው ነው። አንተ ፐርሰናሊቲና ልብስና ምናምን ንጹህ ነው ቆሽሿ ክብር ጥሶ ስትል እንሰማለን። አንተ የኢትዮጵያ ህዝብን ያደነዘዝከው በቁንጅና ሳሎን እንደ ፒኮኩ ቀለሙንና ላባውን በማምረቃት አይደለ ሴፋን ወንድ አይደለም፣ ሴት ልጅ ነች። ሁልጊዜ እንደ ሙሽራ ቆንጆ መሆን ያለበት ወንድ፣ ስለዚህ መጨናነቅ የለበትም። ፒኮኩ ወንዱ ፒኮክ ግን ልክ ያንተ አይነት ነው፣ ሲቁለጨለጭ እና ላባውን በማስጌጥ ሴቷን የሚያማልለው ስለራሱ የሚጨነቅ። አንተ ስለራስ ስለምትጨነቅ ስለምትለብሰው ስለምታረገው ከረባት ስለምትቀባው ሽቶ ስለምታስብ መጀመሪያ ራስን ለመጠበቅ በምታደርገው ነገር የኢትዮጵያ ህዝብ ሲራብና ገደል ሲገባ የአማራ ህዝብ ሲሞትና ሲገደል ለአንተ ደንታ አይሰጥህም። አየህ ለህዝብ ደንታ ብትሰጥ ስለራስህ ውበት ስለራስህ ንጽህና ስለምትለብሰው ልብስና ሸሚዝ ሳይሆን መጀመሪያ እንደ ማህተመ ጋንዲ እንደዚች ያለች አንዲት መነጽርና አንዲት ትቢያ ጨርቅ ምንድነች የምትባለው? በእሷ ነው የሚታወቀው ማህተመ ጋንዲ። ከላዩ ላይ ከአካሉ ላይ ያባለው ጨርቅ ስም አላት። ፓሽን የሆኑ ሰዎች ራሳቸውን የሚዘነጉ ራሳቸውን የሚጥሉ አላማ ካላቸው አላማቸውና ለህዝብ የሚሞቱ ሰዎች የዛ አይነት ፓሽን ያላቸው ናቸው። ስለዚህ ስለሱም በኋላ ጊዜ ካለን እንመጣበታለን። አጠቃላይ ስለ ቪክቲም ፖለቲክስ የሰጠኸው ሁሉ ነገር በጣም አቅም የሌለህ ዝም ብለህ ራስህ ብቻ ሰማይ ላይ ያለ መስለህ ራስህን የምትኮፍስና ከአንተ በላይ አዋቂ፣ ከአንተ በላይ አስተማሪ፣ ከአንተ በላይ እውቀት ያለው እዚያ የተሰበሰቡ ሰዎች በሙሉ ከአንተ የተሻለ እውቀት ያላቸው አሉ እኮ። እንዳንተ መድረክ ይዘው ኮምፒውተር ይዘው ፓወርፖይንቱን ቢዘረጉ ከአንተ በተሻለ ዲስፕሌይ ማድረግ የሚችሉ ሰዎች አሉ። ቦታና ጊዜ ስለሰጠህ አዋቂ ነህ። ጠቅላይ ሚኒስትር ስራህን እና ጆብ ዲስክሪፕሽን ትተህ ስልጠና
እውቀት ያለ አገር ለመምራት የሚያስችል ካፓሲቲ ያለ ለማስመሰል ነው ያንን ሁሉ ስልጣን አመሰጠው። ስለዚህ የቪክቲም ፖለቲክስ ባለው ዲጂታል ፖለቲክስ ባለው ካንተ ያንተ ራስን ገመና ሳትታይ ስለሰው ያወራው የኢትዮጵያ ህዝብ ይታዘብሃል። በጨበጣ ሀገር ይመራ መሪ ሳትሆን ፓርቲ ሳትሆን መንግስት ይሁን ፕሬዝዳንት ሳትሆን ፕሬዝዳንት ብለህ በፓርላማ ውስጥ የተመረጥክ ለጠቅላይ ሚኒስትር ይሄንን ሀቅና ጉዲዘ ደሞ ተቋማዎችን ዲጂታል ናቸው መሪ ናቸው አባል ናቸው ክፍያ ያላቸው አንድ አምስት ሰው ካለ ተቋም የሆነ ከቆምክኔ ጠንካራ ነው ምለው ምንም ሳያገኝ ያንተ አባላቶች እኮ ገንዘብ ደሞዝ እድገት አበል አባል በመሆናቸው በሙሉ ያገኙ የሚኖሩ ናቸው ከካንተ ፓርቲ ጋር የተሰለፉ ተቋማሚ መሆን ግን በዜሮ ዋጋ ነፍስህን ሁሉ መታጣበት ነው። ስለዚህ ይሄን ነው ምለው ወንድሜ የተሻለ ዝም ብሎ ነው የሚዘባርቀው ንገሩኝ ባይ thank you በጣም አመሰግናለሁ። በጣም ብዙ ነገር ነው በግልጽ ያንዳንዱ ውስጥ ገብተ የገለጽከው ፖለቲካ ድርጅቶችን የተቸውንም አንስተ ለኢትዮጵያ ህዝብ የገለጽክበትን አፕሪሼት አደርጋለሁ። ብዙ ነገር ተናግራለሁ እንደሚያስፋው እንግዲህ ይሄ ነው ምን ነው ነገር አይደለም በግልጽ ተቀምጧል ሁሉ ነገር። አብይ አህመድ ከፍታ ነው ይፈልጋል። አብይ አህመድ ገና ሲመጣኮ ኢትዮጵያ እያለ ነበር የመጣው ብዙ ሰው የተሳሳተው ብዙ ሰው የተከተለው ከዛ አንጻር ነው ኢትዮጵያን ስለጠራ ነው። አሁን ግን የሚሰራው ነገር ከጀርባው ያየ ነው ሆነ ግን ተሸክሞ አማራን ህዝብ ከምድረ ገጽ ለማጥፋት የሚያደርገው የትግል ሂደት ማንም ሰው ሊቀርብ አልቻለም እና ሰውን በመግደልህ ብቻ በእግዚአብሔርም በሰው ዘንድም ያስጠይቃል። ሰውን በመግደልህ አልገደልኩም ለማለት አይችልም። አሁን ከእጁ የኢትዮጵያ ህዝብ አምልጦታል ልልህ መስሎም እንደው የኢትዮጵያ ህዝብ ያመለጠበት ምክንያት ከእጁ ላይ መስሎት ነው። አሁን የኢትዮጵያ ህዝብ ደጋፊ ያለው ምናምን መስሎት ነው አይደለም። ጊዜና ሰዓት ነው የሚጠብቀው ሪቮሉሽን ሊያደርግ ጊዜና ሰዓት ነው የሚጠብቀው። የኢትዮጵያ ህዝብ ጊዜ ሰዓት ይጠብቃል። ሁሉም በጊዜ ይሆናል ግን መሪ ይፈልጋል። ትግል መሪ ይፈልጋል እንዳልከው ባለፈውም ተናግረዋል። ትግል በጣም መሪ ይፈልጋል እና እንደ ባለፈው የፋኖንና የቄሮን ትግል ነጥቆ እንዳይገባ መሪ በጣም አስፈላጊ ነው እና ከጥቁር አንበሳ ብሔራዊ ንቅናቄ የሚሰጠው የኮማንድ ፖስት መግለጫ የኮማንድ ፖስት የትግል ስትራቴጂ በሙሉ የኢትዮጵያ ህዝብ ማዳመጥ አለበት ብዬ ነው የማስበው። ታንኪዩ። የአብይ ፍሬዎች እንዳየ ነው የብልጽግና ፍሬዎች የወለጋ ሞት የጉራፈርዳ ሞት ይኸው አማራ ላይ የሚያልቀው ሞት ይሄ ነው የሚባል አማራ አይደለም ያለቀው በህወሓት ያላለቀው አማራ በዚህ ጊዜ ይሄን ያህል ተብሎ በቁጥር ቢወጣ ያስደነግጣል የአማራ እልቂት። ስለዚህ እኔ አማራ ለምን ጠላ አብይ አህመድን ብትለው መስሎ ለምን ነው የጠላው ብትለው አማራ በጣም የሚጠላ ሰው ቢኖር የመጀመሪያ ቁጥር አንድ እሱ ነው። እሱ ያልመራው እሱ ያላደረገው ይህን ነገር ሰው አይገደልም። ሰው እየተገደለ ፌዴራል ሰራዊት ይህ ሁሉ ሰራዊት እያለ የአማራ ልጆች መቅሎ የሚያጡት መከራ የሚበሉት በየቦታው የሚሳደዱት እንግዲህ ጦር ሰራዊት እያለ ነው መከራቸውን የሚያዩት። እና አመሰግናለሁ የሰጠው ትንታኔ ታንኪዩ። ግን አብይ አህመድ አሁንም በግልጽ ደግሞ ያስቀመጠው እንትን አለ እና ብልጽግና ምንድን ነው አካሄዱ ማለት ምንድን ነው የመጨረሻው ልባት እንደው ለሰውም ለካድሮችም የሚሰጠው ስልጠና ሰምተናል። ምንድን ነው የመጨረሻው ፍጻሜው ምንድን ነው የፈለገው የኢትዮጵያ ህዝብን ምን ለማድረግ ነው ከፍታ ላይ ለማድረግ ነው ወይስ የት ላይ ነው አላማው ምንድን ነው በአጠቃላይ አላማው ምንድን ነው ብልጽግና የመጨረሻ አላማው ምንድን ነው ዋናው ነገር ምን መሰለ ፓራዳይም ሺፍት የሚባል ነገር ነው። ፓራዳይም ሺፍት ብሎ ነው የመጣው። ስንቶቹ ፓራዳይም ምን እንደሆነ በግልጽ ሊገባቸው እንደሚችል አላቅም። ትልቅ ኮንሰፕት ነው ትልቅ ነገር ነው እና እሱ ራሱን ፈላስፋ ፊሎሶፈር ሆኖ ዓለማችን ውስጥ ያሉ የፓራዳይም አይነቶችን በማምጣት የሱ መደመር የሚባለው ቅራቅምቦ እኔ ቅራቅምቦ ነው ምለው እንዴ ለህፃናት እንኳን ከሱ በተሻለ ስለመደመር ያቃሉ። መደመር ብሎ ያመጣው ነገር መደመር በሙሉ ላለው ባለፈውም ተናግሬያለሁ
አለማችን በመደመር በመደመር የቆመ በመደመር የተሳካ ነገር አይደለም። እሱ ሌላ ፊሎሶፊ አለ። እሱ አብይ ያልተገለጸለት ነገር አለ በመደመር። ስደምር ትፈርሳለህ። በደመርኩ ቁጥር መፍረስ ነው። የምቧይ ካም ማለት ነው። መደመር ማለት የምቧይ ካም ነው ብያለሁ። ይሄው እያየነው ነው። ፕሮስፐሪቲ ይፈርሳለሁ። አንድ አይደለም አልተደመረ። ሊደመርም አይችልም። ቅድም እንዳልኩ ፕሮስፐሪቲ ፓርቲ ሌላው አንዱ ክፍተት ስለ ፓርቲዎች ምናምን ሲያወራ አሁን አንዱ መግለጽ ምፈልገው ፕሮስፐሪቲ ፓርቲ አሁን ጉባኤውን አካሂዶ በቅርቡ ነው እውቅና ያገኘው። ነገር ግን አሁንም እንደገና ህገወጥ ፓርቲዎች አሉ። የጋምቤላ ፕሮስፐሪቲ ፓርቲ ህገወጥ ነው። ሽመልስ አብዲሳ የሚፈነጭበት የኦሮሚያ ፕሮስፐሪቲ ህገወጥ ነው። የአማራ ፕሮስፐሪቲ ህገወጥ ናቸው። እነዚህ ሁሉ ለምን በምርጫ ቦርድ የተመዘገቡ አይደሉም ይላል። አየህ ራሱን እንኳን አንድ ፓርቲ ካልክኔ አንድ አዲስ ትውልድ ፓርቲ መስልቼ ከሆነ አዲስ ትውልድ ፓርቲ በመላው ሀገሪቷ ውስጥ አንድ አይነት ወጥ ነው ያለው። የትኛው ቦታ ብራንች ጽህፈት ቤት ነው ያለው? በብራንች ጽህፈት ቤት ውስጥ የሚኖሩ የሚሳተፉ በሙሉ ኢትዮጵያዊ ናቸው፣ ህብረ ብሔር ናቸው። ኦሮሚያ ውስጥ የኦሮሚያ ፕሮስፐሪቲ ፓርቲ ውስጥ ጋምቤላ ወይንም አማራ ሊሰበሰብ አይችልም፣ በስብሰባ ውስጥ መካፈል አይችልም። ይሄን ብርቱካን ሚደርሳ ማስተካከል አለበት። እንደዚህ ያለ የተዘበራረቀ ፓርቲ ይዞ ነው እንደ ፓርቲ እንደሚያቅ ፓርቲ እንደሚመራ ነገር ሲያወራ አዋቂ ይመስላል። በምንም ዜሮ እንደ ጉንዳኑ አይኪው ዝቅ ያለ ሰው በሁሉ ነገር ነው ማለት ኮምፒውተርና ወሬ ወረቀት የተጻፈ ነገር አምጥቶ ያንን ሲይዝ ምሁር ይመስልሃል እንጂ ነው በምንም ተናግሯል እኮ ስለ እውቀት ባለፈው ላይ ተናግሬ ነበር። ጭንቅላቴ ያስባል ምላስና ልብህ ከዛ መሬት ላይ ስታወርደው ነው እውቀት ነው ብለው። አብይ መሬት ላይ የሚያወርደው ነገር የለም። አሁንም ተናግሮታል። ስለዚህ ምን ይያል ነበር አሁን አላማው ፓራዳይም ሺፍት ነው። ፓራዳይም ስለ ፓራዳይም አስተምራለሁ ብሎ ነው የመጣው። ነገር ግን እንዳልኩ ያው ሽፋን ነው፣ ከጭንቀት መገላገያ ነው። ግን መደመርን እንደ አንድ ፍልስፍና መሪዎች በሙሉ በመጥቆጥ ኢትዮጵያ ላይ ፍልስፋ መሆን ነው የሚፈልጉት። ያው እሱ በማስሎው principles of self development esteem hierarchy of human needs የሚባል አለ። በዛው ዘሎ ነገሮችን ዘሎ በአግባቡ ዋጋ ሳይከፍል ዘሎ ስለመጣና ስለተቀመጠ እዛ ላይ ራሱን እንደ self actualized ደረጃ ላይ እንደደረሰ ማድረግ መፈጸም የሚችል አድርጎ ራሱን አድርጎ ስለቆጠረ መደመር እንደ አንድ ፍልስፍና ባለማችን ላይ መደመር ከራሱ አልፎ ነገ ለኬንያ እንደሚሸጥ ለሌላ እንደሚሸጥ ኬንያዎችና ኡጋንዳዎች እኮ ዋክ አንተ ሰውዬ መደመር የምትለውን ትተህ የዘር ፖለቲካ ቁመህ አይደንቲቲ ፖለቲክስን አራምድ ብለው እኮ ሲመክሩት እንኳን ሊገዙት ቀርተው አይጠቅማችሁም እሱን ጣሉት። የራሱ ጓደኛ ተሸክሞ ቤተ መንግስት ያስገባው ከሱ የተሻለ እውቀት ያለው ለማ መገርሳ እኔ መደመር አልገባኝም አለ። ህዋቶች እኛ አሁን የመደመር የምትለው ጊዜው አይደለም እና ተገቢ አይደለም፣ ይሄ ያንተ ጥራጥምቦ ነው። በአንድ ስብሰባ ላይ ያነሳት መደመር የምትባል ቁንጽል ሀሳብ እሷን አንዴ የገዳ ስርዓት አገኘሁት ይላል፣ አንዴ ከምን ውስጥ የመጣ ነው ይላል፣ ዛሬ ደግሞ ከኔ የመጣ ፍልስፍናና መንገድ ነው ይላል። ይወስድና በዓለም አቀፍ ተሞክሮ ካላቸውና ዓለም እየተመራበት ካለው የፓራዳይም እንትኖች ውስጥ ወስዶ ይከተዋል። እባክህ በረከት የፓራዳይም አይነቶች የሚለውን ያቀረበበትን ሊስት አቅርብልኝና አብይ አህመድ ውታፍ ነቃይ ብየዋለሁ እና ሀብታሙ ውታፍ ነቃይ ይላሉ። ይሄ መደመር የሚባለው ውታፍ ነው። ወሰደና ወተፈው በዓለም ላይ ባሉ እውነተኛ ፓራዳይሞች የራሳቸው ኮንሰፕቹዋል አካሄድ ያላቸው ፍሬምወርክ አላቸው ነገሮች መሃል ወስዶ ከተተና ይሄም የኔ ብሎ አራተኛ ነው አምስተኛ አድርጎ እንደውም ከነሱ የሚሻለው ይልና ምን ጨመርክበት ሲባል ካለር እነዛ ጥቁርና ነጭ ናቸው ይላል። እሱ በከለር ስለሰራው የሱን የመደመርን ውትብትም ይሄ ውትብትም ነው ምለው ራሱ አትሄድበትም። ማጭድና መዶሻ እንኳን ግልጽ ነገር ነው። የሱ ገመድ እኮ መተብተብ ነው። አሁን አማራ ፕሮስፐሪቲ ፓርቲና ኦሮሚያ ፕሮስ አልተተባተቡም? ሶማሌና ኦሮሚያ አልተተባተቡም? የሱ ይሄ የሰራው መደመር የሚለው ገመድ የሚመስለው ነገር የተተበተበ ነው፣ አያስኬድም። አንዱ አንዱን ጠልፎ የሚጥል ነው። ይሄን ነው ፊሎሶፊ የሚለው ሰውዬ። ከቻል ቀምጣልኝ የሎጎውንም ከለሩንም የፓራዳይም አይነቶች የሚለውን በረከት ከቻል ካቀርብልኝና በዛ ላይ ሁሉም አይዲዮሎጂዎች የፖለቲካል ፓራዳይም ናቸው። ሁሉም ለምሳሌ እዚህ ጋር እንደምታዩት ኮሙኒዝም አለ፣ ሶሻሊዝም አለ፣
ናዚዝም አለ ፓሲፊዝም አለ አናርኪዝም አለ ተመልከት እታች ወሰነና እነዚህ ሶሻሊዝም ካፒታሊዝም አናርኪዝም እነዚህ በአለም ላይ የተጻፉ የገቨርንመንት ስታይል ወይንም ታይፕ ኦፍ ገቨርንመንት የሚባሉት ናቸው እነዚህ በአገራት በፈለከው ሀገር በብዙ መልኩ የምታገኘው ናቸው አንድ ነገር ፍልስፍና ሆኖ ሪዮት ዓለም ለመሆን ትላንትና ሪዮታይ ዲሞክራሲ ነበ ኢትዮጵያ ቴሌቪዥን ታግለን ጥለናታል ነው ማለት ሪዮታይ ዲሞክራሲ የኢሃዲ ፕሮግራም እንጂ ሪዮት ዓለም የሚለው ሊያሟላ የማይችል የሪዮት ዓለም ወይም የፍልስፍና ሐሳብ ኤሌመንቶች አሉ አንድ ነገር ሪዮት ዓለም ለማስማል የሚያስችለው ብዙ ሀገሮች ተቀበሉት መሆን አለበት አንዳንዶቹ ተጠቅመውበት አገራቸውን ያሻሻሉበት መሆን አለበት መደመር እኮ አገራችንን እንኳን ሊደምር ያፈርሳት የደረሰች ሀገር አገራችን ልትፈርስ አይደል እንዴ በሱ መደመር አሁን ባለው ሁኔታ በተጨባጭ ኢትዮጵያ አለች እንዴ ትግራይን ቀንሷታል ያስተናደራት ነው እንዴ ቀንሳት እኮ በመደመር ፍሎሶፊ ትግራይ ተደመረች ወይ ተቀነሰች ይሄ እኮ ፕራክቲካሊ ያየነው እኮ ነው ይሄ ሰውዬ ይሄንን ራሱን ሰልፋክቹዋላይ ስላደረገ ሄደና ትልልቅ ኮንሰፕቶች ያላቸው ትላልቅ ሰዎች ፍላስፋዎች የሰሩትን ፓራዳይም አይመጣና የሱን ፕሮስፐሪቲ እና መደመር ዘጋ አሰለፈው ወጥተፈው ውታፍ ማለት ነው ለኔ ውታፍ ነው ስለዚህ መደመር ማለት የእብድ መንገድ ነው ለምሳሌ ራሱ የመረጠውን አርማ ውሰደው እስቲ ሎጎውን አንጣልኝ በረከት የመደመርን አርማና ሎጎውን አንጣው የመደመር መንገድ የብልጽግናን ማዳረሻ ነው ይላል ይሄው የተተበተበክም አንዱ አንዱን የሚጠልፍ ማለት ነው በዚህ ውስጥ በምንም አንዱ ካንዱ ጋር አንዷን ገመድ ስቤ ላውጣት ብትል እስባጽ ተጣጣ ይተባተባል እንጂ አንዷን ገመድ ስባ አታውጣው አየህ ተሰናስቷል ተደምሯል ሊል ይችላል ነገር ግን አንዱ ማይሰራም እንደዚህ ነው የሱ የመደመር ፕላስ ሰርክል ነው ሰርክል የእብድ መንገድ ነው ስታክ አርጎብኛል መሰለኝ ለተመልካቾቻችን በጋታው ሆኖ በችግር ምክንያት ነው ቪዲዮ እንትን ያለው ሰብስክራይብ እና ሼር በማድረግ ከጎናችን እንድትቆሙ በትህትና ጠይቃለሁ ያው ገብቷል መሰለኝ ያስፋው ቀጥል አስፋው ገብቷል ታንኮብ ነበር መልስልኝ በረከት ቴንክ ዩ እና ይሄ ክቡ ነገር በራሱ ሌሎችን ያቸው የፓራዳይሞቹ ከአንድ አንግል ተነስተህ ወደ ሌላ አንግል ስትት ቅርጻቸው በራሱ ፍልስፍና ነው የአብይ አህመድ ሰርክል ነው ሰርክል የእብድ መንገድ ነው ዝም ብለ ሰርክል ቪሼ ሰርክል ይባላል የኢትዮጵያ ችግራው መፍትሄ አግኝቷል ቪሼ ሰርክል ነው አይደል ሰርክል የሆነ ነገር መውጫ የለህም አንድን ችግር ቆርጠ ምትወጣው ቪሼ ሰርክሉን የሆነ ቦታ ስትወድ ከመረጠው ቅርጽና ከመረጠው ገመድ አቋያ እንኳን ስታየው ቪሼ ሰርክል አብይ አህመድም ከ ወያኔ ተቀብሎ የመጣው ለኢትዮጵያ መከራ ሞትን ቪሼ ሰርክሉን ያልቆረጠ መልሶ ችግር ውስጥ የሚከተን መሆኑን እንነሳይ ስለዚህ ከሌሎች ፓራዳይሞች የሚለየው ይልና ከለርፉል ስላረኩት ብሎ አንድ ሰው እንደው ከለር በመጨመር ተፈላሰፍኩ ብሎ ራሱን ከፍ ያረጋል ሌሎችን ብላክ ኤንድ ዋይት ናቸው ብሎ ሲተነጥን ታየዋለ እና እንደዚህ ያለ እንደ ጉንዳኑ አይኪው ዝቅ ያለ ከመሬት ተነስቶ ፈላስፋ ነኝ ሊል የሚችል የፍልስፍና ሎጂክ ያልገባው ምን ያልገባው ኮንሰፕቹዋል ኮንሰፕት ማለት ምን ማለት እንደሆነ ስለ ኮንሰፕት ማያቅ እና በሌሎች ላይ አዋቂ መስሎ ለመታየት የሚዳድር መሪ ስለሆነና በፓወር ኦፍ አትራክሽን ይሄ ለራስ ሰልፍ ዲቨሎፕመንት የምትፈልገው ነገር በጣም ኢራሽናል ሆኖ ማይንድ ከነገርከው የፈለከው በአለም ላይ ነው ኖቤልን ወስዶታል ምንም ሳይሰራ እንደሱ አይነት ኖቤል ወስዶ ከንቱ ያደረገ ሰው ያላየው ከኖቤል ሽልማቱ በተቃራኒ እየሰራ ጦርነትን የሚመራ ህዝብን የሚገድል ኖቤል ሽልማት ወስዶ እርቅ ፈጽም ሲባል ለእርቁ ራሱ በሚፈልገው መልኩ የሚመራው ምርጫ ሲባል ራሱን ተመራጭም አስመራጭም ሆኖ በዲሞክራሲ የሚቀልድ እንደዚህ አይነት ሰው ነው አብይ አህመድ ማለት እባሳፋሪ ሰው እና እኔ አዝናለሁ እሱ በዚህ ደረጃ ራሱን ያዋረደ ያጋለጠ ለትችት እኛ ተሳዳቢ አይደለም but logical and reasoning ሆነ ነው ያናንዱ ነገር እሱም ቁጭ ምናረገው በቂቱ ከሚሰራው ነገር ለመተቸ የመተቸ ሱስ ኖሮብን አይደለም 30 አመት
እውነት አለን ለሰላሳ አመት ታገልለት እውነት ዛሬ የሰው ልጅን በነፍስ አቃጠለ የዘር ፖለቲካ አስፈልግም የአዲስ አበባ ልጅ ነኝ አይሆንም ብዬ በ1983 ከኢህአዴግ ጋር እስከ ህቡ ትግል ድረስ ገብቼ ወያኔን እንደታገልኩ የው 30 አመት አለው እውነቱ ግን አሁን አግኝቼዋለሁ የታገልኩበት ፓሽኑን የታገልኩበት ነገር አሁን እውነቱ ነው ዛሬ ኢትዮጵያ ዋጋ እየከፈለች ነው ህዝባችን ዋጋ እየከፈለ ነው አማራ ዋጋ እየከፈለ ነው ከላይ ላይ ይሄ አቅማቢስ ነኝ ብሏል እንደ ጉንዳን አቅማቢስ ነው አይደል አቅማቢስ ስለሆነ አብይ አህመድን ህዝብ ጉልበት አለ ከላይ ላይ ከጫንቃ ላይ አንሰው ብዙ ጉንዳኖች ባድኖች አሉ ዶክተር ይልቃል አንዱ እዛ አማራ ላይ ቁጭ ያለው እዛ ያሉት በሙሉ ጉንዳኖች ናቸው የሱ ጉንዳን ናቸው ያሸገሩ ህዝብን እየገደሉ ያሉ ጉንዳን ቤት ሊመጣ ተቀበለው አለ መደመር ብሎ ይዞብን ኢትዮጵያ ላይ የመጣው የጉንዳንን ስርዓት ነው የጉንዳን ስርዓት ነው ስለዚህ አቅም የላቸው አስወግዳቸው ነው ምለው ወደ ሌላው ጥያቄዎች ብንሄድ ይሻለኛል በጣም በጣም አመሰግናለሁ ወንድሜ ያስፋው ከጥብራን በሰበረን ከናቄ በጣም ተንተናዋል ይሄ የኢትዮጵያነት ድምጽ ነው የኢትዮጵያነት ድምጽን ሰብስክራይብ ሼር በማድረግ ወገኖቻችን ከጎናችን እንድትሆኑ በትትና ነው እንግዲህ በዚህ አራት አመት ውስጥ ያየነው ግድያ ሞት ቅጥ ነው ያው ለእናንተ መግለጽ ለቀባሩ እንደማርዳት ነው እንደማርዳት ነው የኢትዮጵያ ህዝብ አሁን የሚፈልገው ዳቦ ራብ ችግር መከራ ውስጥ ነው ያለው የኑሮ ውድነቱ አስቃይቶታል ምን ማድረግ እንዳለበት ግራ ገብቶታል ነገር ግን በጥቁር አንበሳ ብሔራዊ ንቅናቄ የሚታዘዝ የሪቮሉሽን ወይም ህዝባዊ ቤተኝነት ወደፊት ስለሚኖር ከጎናችን ሆናችሁ ሰብስክራይብ ሼር በማድረግ እንድትረዱን በዚህ መልኩ አሳስባለሁ ቀጣዩ ጥያቄ እንግዲህ ጠቅላይ ሚኒስትሩ ብዙ ነገር ሲናገሩ ሰምተናል ለሀገር ከማሰብ ይልቅ ሰፈራ ከማሰብ ይልቅ አሉ ሰፈራችሁን በመጀመሪያ ሰፈራችሁን ማጽዳት አይነት ነገር የተናገሩት አለ ሰፈራችሁ ስለ ሰፈራችሁ በስነ ስርዓት ቢሮውን ስለ ቢሮ ከምታስቡ ወይም ለሀገር ከምታስቡ ሰፈራችሁን በስነ ስርዓት ማጽዳት አለባችሁም ብለው የተናገሩበት እንድምታ አለ እና በአንተ እይታ ምንድን ነው የምትለው ወንድሜ ያስፋው ከጥቁር አንበሳ ንቅናቄ እሱን በተመለከተ መጀመሪያ ስለ ራስ ያለ ፐርሰናል አይደንቲቲ ፐርሰናል ራስን እንዴት ነው ዲፋይን የምታደርገው እኔ ማን ነኝ ብለህ ነው የምትጠራው ለራስ ካለ ግምት ተነስተ ነው ስለ ዓለምም ሆነ ስለ ሌላው ልታስብ የምትችለው የሚል አስተሳሰብ ነው ያለው ይሄንን በተመለከተ እስቲ ቁጥር 5 ላይ ያለውን ቪዲዮ ልከልሃለሁ ስለ ራስ አይደንቲቲ ስለ ራስ ፐርሰፕሽን ምን ማለት ነው አንዳንድ ጊዜ እሱ ከፊዚካል ጋር ከራስ ጋር ያያይዘዋል ማይንድ ርቀህ ልትሄድ ትችላለህ ከራስ አልፈክ ስለ ዓለም ልታስብ ትችላለህ ራስን ልታው ትችላለህ የራስን ቢሮ ማጽዳት ትተህ ያከባቢህን ልታስቀድም ትችላለህ ሰልፊሽ ስትሆን ብቻ ነው ምን ጊዜም ኢጎ ስትሆን ለራስ እንደ ሎጂክ ይመስላል የራስን ቢሮ ሳታጸዳ ራስን ሳታጸዳ አገር ልታጸዳ ምናምን አትችልም ይህም ይላል ግን አንዳንድ ጊዜ አይደለም ከራስ በፊት ደጅህን ልታጸዳት ትችላለህ ከራስ በፊት ከተማህን ልታጸዳት ትችላለህ የራስን የቤትህን ግቢህን ቅጥርህን ከማጽዳት በፊት አዲስ አበባን ወጥተህ በጋራ ልታጸዳት ትችላለህ ከተማህን አየህ it is a matter of የቅደም ተከተልና ለየትኛው ትኩረት ልስጥ ሰልፊሽ ራስ ወዳድ ልሁን ወይስ አገር ወዳድ ልሁን የሚል ጥያቄ ነው እሱ ግን የሚጠቀምበት ሰው ለመስደብ ለመተቸት ሰዎች ትልቅ ነገር የሚያስቡ ሰዎችን መጀመሪያ አንተ እንዲነ ወይት ቤትን ሳትመራ አገራት መራም የሚባል ጨዋታዎች አሉ አየህ ብዙ ጊዜ ያ አይደለም አብዛኞቹ ዛሬ በፖለቲካ ዋጋ ቪክቲም እየከፈሉ ያሉ ወንድሞቻችን እነ እስክንድር ነጋ ቤተሰቦቻቸውን እየመሩ ነው መርተዋል ልጆቻቸውን ያሳድጋሉ ነገር ግን የጭንቅላታቸው አስተሳሰብ ለአገርና ለህዝብ ዋጋ ለመክፈል ከትዳሩ ከፍቅሩ ከቤቱ ከልጁ የሚያስቀድመው አገርና ህዝብ ሊሆን ይችላል አየህ በጣም ሰልፊሽ ስትሆን ፕሮሲጀራሪ ሊመስል ይችላል ቤተን ስታስተዳድር ነው አገር ምታስተዳድር ሊባል ይችላል እንዳካሄድ ግን አንዳንድ ጊዜ ለራስ ዋጋ ለስካላልክ ድረስ ለሌሎች ዋጋ ለመስጠት ከመረጥ ከጭንቅላት ከመረጠ ሁሉ ነገር እንትተህ
ስለ ሀገርና ስለ ሌላ ነገር ልታስብ ትችላለህ። ስለዚህ የግድ ቅድመ ሁኔታ አይደለም ስለ ራስ ማሰብ፣ ራስን መከባከብ፣ ስለ መሳሰሉ ነገሮች። ብዙዎቹ ታሪክ የሰሩ ሰዎች ስለ ራሳቸው ስላላሰቡና ራሳቸውን ጥለው ለሀገርና ለዓለም የሚሰሩ ሰዎች ናቸው። አሁን የምናገኛቸውን ግኝቶች ብዙ ቴክኖሎጂዎችንም እስቲ ምናልባት ኤን አምጥተን ብታመጣልኝ በረከት በረከት ከቻልክ አምጣልኝ አንተ የሚለውን አንድ ሰው ወደሚለው ወደ ላይ ያደገ ከሆነ ሁሉም አይዲዮሎጂዎች አንተ እዚህ ጋር የፖለቲካል ፓራዳይም ላይ ሩል ኮ ተደባልቋል። ድጋሚ ታመጣው ኦኬ ምናምን ብታወራው ለምሳሌ እዚህ ጋር እንደምታዩት ኮሙኒዝም አለ፣ ሶሻሊዝም አለ፣ ናዚዝም አለ፣ ፓሲፊዝም አለ፣ አናርኪዝም አለ። ኮር አይደንቲቲውን ራሱን እንዴት ይመለከታል? እዚህ ላይ የተወሰነ ነገር ልበልበት። ፊልሙ ከመጣ አይቀር በኋላ 5 ቁጥርን ታቀርብልናለህ። አብይ አህመድ ስለ መደመር ሲያወራ አራቱ ኳድራቶች አሉና ወደዚህ ሲመጣ ናርኪዝም ይሆናል፣ ወደዚህ ሲመጣ ሞናርኪ ይሆናል፣ ወደዚህ ሲመጣ ዲክታተር ይሆናል ብሎ በኳድራንት ውስጥ ያስቀምጣቸውና መደመርን እንደ ፍልስፍና ካየኸው በዚህ ኳድራንት ውስጥ የቱ ጋር ነው የምታገኘው ብለህ ስትለው ቦታ የለውም መደመር። ዝም ብሎ ግን ቅድም እዛ አራቱ አሪስቶክራሲ ምናምን ያሉት ውስጥ እንደ ጉታት አምጥቶ ሰንቅሮታል። ኮንሰፕቹዋሊ ይሄ ነገር አሁን እሱ የሚለው የመደመር ፊሎሶፊ እንዴት ይሰራል ብለህ ስትጠይቀው እዛ ኮንሰፕቹዋል ይሄ ኳድራንት ውስጥ በምን መልኩ ነው መደመር ሊገለጽና ሊመጣ የሚችለው ብለህ ስታየው የለውም ቦታ። ዝም ብሎ ፈላስፋ ነኝ ለማለት ብቻ አምጥተህ መሸንቁር ሽንቁር ውታፍ መወተፍ። እስቲ 5 ቁጥርን ካለ በረከት ልታመጣልኝ። አንተ ራስህን ሳትቀይር ሀገር አትቀይርም፣ ወይም አንተ ራስህን ሳትመራ ሀገርን አትመራም የሚለውን ፓርት ካለ እሱ ላይ ኮር አይደንቲቲውን ራስህን እንዴት ይመለከታል? አንተ ራስህን ሳታቅ ሳትመለከት ስለ ቡድን ስለ ብሔር ስለ እምነት ምናምን ብታወራ ዋጋ የለውም። ኮር አይደንቲቲው ሰልፍ እንዴት ትረዳዋለህ? መረዳት ብቻ አይደለም ያንተን አይደንቲቲ እንዴት ዲፋይን ታደርገዋለህ? እንዴት ፕሬዘንት ታደርገዋለህ? እንዴት ፐርሲቭ ታደርገዋለህ? እንዴት ኮንሰፕቹዋላይዝ ታደርገዋለህ ራስህን? ወደ ሰልፍ ስቲም ወዳለው ጉዞ how do you value yourself? ኮር ማንነትን ማወቅ ብቻ ሳይሆን ያንን ማንነት እንዴት ቫልዩ ታደርገዋለህ? እንዴት ፕሮጀክት ታደርገዋለህ? እንግዲህ ራስን የመለወጥና ራስን የማሳደግ ትኩረት ሀገርን መለወጥ ራስን ከመለወጥ ይጀምራል የሚለውን መዘንጋት የለብም። አንተ ሳትጸዳ ሀገር አይጸዳም። አንተ ሳትለወጥ ሀገር አይለወጥም። ቢሮ ሳይስተካከል ሰፈር አይስተካከልም። ከአንተ ይጀምራል ትልቁን ሀገር መለወጥ። ይኸውልህ እንግዲህ አብይ አህመድ አንተ ሳትጸዳ ሀገር አትጸዳም አለ። አንተ ለዚህ ለቤተ መንግስት 4 ኪሎን ታንኩንም ባንኩንም ጥለውልህ የሄዱ አሳዳጊዎች ኮትኩተው ያሳደጉ ወያኔዎች መጀመሪያ ራሳቸው ጸድተው አይደለም አገር ያጸዱት። መጀመሪያ ራሳቸውን ቅጫም ወልተው ቅማል ወሯቸው። አየህ ያ ነውር አይደለም። ራሳቸውን አይደለም ከራሳቸው በላይ ነፍሳቸውን የሚሰጡ ሰዎች በመሆናቸው ለዓላማቸው ያስቀደሙት ዓላማቸው ስለ ራሳቸው ጽዳት፣ ስለ ራሳቸው መብላት መጠጣት፣ አፈር በጥብጠው ጠጥተው ነው አዲስ አበባ የመጡትና ከዛም በኋላ ያያቸው ላይ ያለውን ቆሻሻ አውጥተው ያቃጠሉት። እዛ 4 ኪሎ ነው የለበሱትን የ17 ዓመት ቁምጣ ያቃጠሉት። ከዛ በኋላ ነው ሱፍ የለበሱት። ከዛ በኋላ እንዳንተ ከረባት አድርገው የታየው መለስ ዜናዊ። አየህ ኢዝ ኖት ነሰሰርሊ የግድ ስለ ራስህ ሰልፊሽ ኮንክ ራስ ወዳድ ኮንክ ብቻ ነው መጀመሪያ ራስህ የምታስቀድመው። ስለ ሀገር፣ ስለ ቡድኖች፣ ስለ ሌላ ነገር የምታስብ ከሆነ ራስን በእርግጠኝነት ራስን ትጥላለህ፣ ራስን ትረሳለህ። በዓለማችን ላይ የሚሆነው ነገር ይሄ ነው። ስለአንተ ስለ ፊዚካልና አገር ስለ መምራት ስታስብ የምታስበው ምን ለበስኩ ምን አረኩ የሚለውን ፊዚካል ነው።
ያንተን አይደንቲቲ ኮንሰፕቹዋላይዝ ያለው ጭንቅላት ውስጥ ነው። ጭንቅላት ውስጥ ነው ማንነትህን ዲፋይን የምታደርገው። የአሜሪካኑን ሩዘልት ቬልትን ውሰደው። አገሪቷን አሜሪካንን ሲመራ አካለ ስንኩል ሆኖ በዊልቸር ላይ ነው የመራው። ላንተ ምንድን ነው? ላንተ ፊዚካል ነው የምታየው፣ ቁንጅናህን፣ ልብስህን፣ ምናምን ከረባትህን ነው። ለሱ ግን ማንታሉ ነበረ ብቁና ሙሉ ነኝ ብሎ ያስብ የነበረው አገርን ለመምራት አንደኛ ነው። ሁለተኛ የዓለም ጦርነትን መርቶ ድልም የተቀናጀውን አሜሪካንን በብዙ ሰክሰስ ያጎናጸፈ መሪ ነው። አየህ፣ ስለዚህ በአንተና በሌሎች ሰዎች አስተሳሰብ መካከል ትልቅ ዲፍረንስ አለ። ኢትዮጵያ እንደ ባከነችው ለራስና ለራስ ስለምታስብ ስልጣንም የመጣኸው ለራስ በቻርተር አውሮፕላን ስትሄድ ለሰው የሚያስብ ሰው በቻርተር አውሮፕላን ሲሄድ በቻርተር አውሮፕላን መሄዱን ትዝ ላይለው ይችላል። የሚኖረው ለሀገሩ ነው። አንተ በቻርተር አውሮፕላን ስትሄድ መሪ መሆንህ ነው ትዝ የሚል። በቀይ መንጣፍ ላይ ስትሄድ መሪነት ነው ትዝ የሚል። ስለ ሀገር የሚሞት ስለ ሀገር የሚታገል ሰው በቀይ መንጣፍ ላይ ሲሄድና ወታደር ሰላምታ ሲሰጠው ትዝ አይለው፣ ክብር አይሰማው። ስለሚታገልላቸውና ስለሚያስብላቸው ሰዎች ነው ጭንቅላቱና ማይንዱ ያለው። እና ስልጣንን ፈልገህ በሶስት አመት ተመኝተህ በኢሊዥን ውስጥ ትላንትና መደብ ላይ ተኝተህ አንሶላ ሳይኖርህ አንሶላ ለብሰህ ብርድ ልብስ ሳይኖርህ ብርድ ልብስ ለብሰህ እናት ሲልኩ መኪና ሳይኖርህ መኪና ነድተህ ይሄ ከራስ ጋር አብሮ ያደገ የግል ኢጎ ስብዕና ውስጥ ያደግ በመሆኑ ላንተ ሰልፊሽ ላንተ ሰልፍ ስቲም ነው ዋጋና ቦታ ያለው። እውነተኛ ስለ ሀገርና ስለ ህዝብ የሚታገሉ ሰዎች ግን እንደነ ወያኔዎች ተባይ ወሯቸው ቅማል ጨርሷቸው ጭንቅላታቸው ቀጭሞ አዲስ አበባ ሲመጡ ነው ተላጭተው አራቀው ቅማል የወረሰውን ልብሳቸውን 4 ኪሎ ቤተ መንግስት ውስጥ ነው ያቃጠሉት። አንድ ፊልም አለ ይመስለኛል ልብሳቸውን ሲያቃጥሉ 4 ኪሎ የሚታይ ዳት ኢዝ ዘ ሂስትሪ። አየህ፣ ስለዚህ ቢሮውን ከማጽናት በፊት አዲስ አበባን ወጥተህ ልታጽናት ትችላለህ። የጋራችንን የኛ ስትል ሰልፊሽ ከሆንክ ደግሞ ከቢሮ ትጀምራለህ። ኢትስ ኤ ማተር ኦፍ ፕሮሲጀር እና ሰልፊሽ በመሆንና ባለመሆን መካከል ነው። ስለዚህ አስተሳሰብህን ብትቀይር ይሻላል። እንደ ሀገር መሪ ስትሆን ራስን ሳይሆን ህዝብንና ሌላውን ቀድሞ ማገልገልን ብትማር ይበልጥ የተሻለ መሪ ሊያደርግህ ይችላል ነው ምለው። ይሄንን ነው ምለው። አመሰግናለሁ። ከዛ ወንድሜ አስፋው ታንክ ዩ፣ በጣም አመሰግናለሁ። እያንዳንዷን ነገር በግልጽ ለኢትዮጵያ ህዝብ ሰጥተዋል። የኢትዮጵያ ህዝብ ይህ የኢትዮጵያነት ድምፅ ነው። ሰብስክራይብ ሼር በማድረግ እንድትተባበሩን። አንድ ሁለት ጥያቄ ይቀረኛል። በዛ ጥያቄ ላይ አተኩረን እንሄዳለን። እንግዲህ አብይ አህመድ ከተናገረው ነገር ውስጥ የኢትዮጵያ የፖለቲካ ችግር የእስረኞች ችግር ነው ብሏል። እንደገና ቪክቲም ነው ብሏል አብይ አህመድ እና የእስረኞች ችግር ነው ቪክቲም ነው ይላል። እንደው ከጥቁር አንበሳ ብሔራዊ ንቅናቄ ወንድሜ አስፋው ምን ትለዋለህ? ይህ ንግግር እንደው ከዚህ አንጻር እና በኋላ ደግሞ በዚህ 4 ዓመት ውስጥ ፍሬው የብልጽግና ፍሬ ምን እንደሆነ ጠይቀሃል ነው። በአጠቃላይ ቪክቲም ነው ብሎታል። እንደገና የኢትዮጵያ የፖለቲካ ችግር እውነት የእስረኞች ችግር ነው? አዎ፣ ቅድምም በተወሰነ መልኩ ገልጬዋለሁ። እሱ እንዳለው አንዱ የቪክቲም ፖለቲክስ ምንም አመጣም፣ ብሶትና መከራና ችግር ነው። ቪክቲም የሆኑ ሰዎች ብሶታቸውን ተበደልኩ ሲሉ ሲያለቃቅሱ ነው እንጂ ፖዘቲቭ ራዲያንት የላቸውም፣ ኔጌቲቭ ራዲሽን ያላቸው ወይም ኔጌቲቭ እርግብግቢት ውስጥ ናቸው። ምክንያቱም እሱ ሁል ጊዜ ያለው በማይገረፍ በማይታሰር በማይገፋ በማይራብ ፓርቲ ውስጥ ገዢ በሆነ ፓርቲ ውስጥ ቁጭ ብሎ ለምን ፖዘቲቭ አያስብም? የሚያስበው ፖዘቲቭ ነው። ፖዘቲቭ እርግብግቢት ፍሪኩዌንሲ ነው የምንለው በዚህ ሰልፍ ዲቨሎፕመንት ውስጥ ባለ ነገር ፖዘቲቭ እርግብግቢት ውስጥ ነው ያለው። ስለዚህ ሰዎች ሲመቱ ሄዶ እንኳን አያጽናናም። ሰዎች ኔጌቲቭ ያለበት ቦታ በሙሉ አይደርስም። ለቅሶ ባለበት፣ መከራ ባለበት፣ ግጭት ባለበት እሱ ወደ ውጭ ነው የሚወጣው። ይሄ ነገር አለ ከተባለ እዛ ቦታ አይገኝም። ምክንያቱም እሱ ፖዘቲቭ እርግብግቢት ውስጥ ፖዘቲቭ ራዲያንት ውስጥ ነው ያለው፣ የሚኖረው ለራሱ ነው። ስለዚህ ሰዎች ፈልገው አይደለም ቪክቲም የሚሆኑት። ያንተ የአምባገነን ስርዓት የወያኔ አምባገነን ስርዓት ነው ሰዎችን እስረኛ የሚያደርጋቸው። ስለ ዲሞክራሲ ራሳቸውን ጥለው ለህዝብና ለሀገር ለዲሞክራሲ ሲታገሉ ነው ቪክቲም የሚሆኑት። ከዛስ በኋላ ብሶታቸውን ቢያወሩ አንዷለም አራጌ ለነጻነት ሲታገል ወንድሜ በጣም የምኮራበት
የሚወዳቸው ልጆቹን መስዋዕት አድርጎ ነው የገባው። እኔም ልክ እንደሱ ነበር የምታገለው፣ ግን ቀይ መስመር ላለማለፍ ትንሽ ቢጫ ላይ የሆንኩ ነበር የምታገል የነበረው። ያቁኛ ላቃችኋለሁ እንዴት እንዳለፍኩኝና ዛሬ እዚህ እንደደረስኩኝ። ስለዚህ የግድ እስር ቤት መግባት የለብህም። ማህበረሰባችን ደግሞ አንዳንድ ጊዜ ትልቁ ችግር፣ ለምሳሌ ሰማያዊ ፓርቲን ውሰድ። ለምን ፈረሰ ሰማያዊ ፓርቲ? አንዳንዶቹን እንደምንም እስር ቤት ከከተታቸው በኋላ ጀግና ያደርጋቸዋል። እስር ቤት ገባን ብለው እንደዚህ ሆንን ይላሉ። ከዛ በኋላ ልክ ለሀገርና ለህዝብ ትልቅ አስተዋጽኦ ያበረከቱ መስለው ዛሬ ትልቅ ቦታ ላይ ይሄንን አለን እንደዚህ ነን ብለው ቦታ ይዘው ሲያወሩት ያለ ምን ሰርተው ነው የታሰሩት? አየህ፣ አንዳንድ ጊዜ ኢህአዴግ ሲፈልግም ሰዎችን እስር ቤት ይወረውራቸውና የሚፈልገውን ሰው ጀግና አድርጎ ያወጣዋል። እውነተኞች ደግሞ እንደ እስክንድር ነጋ እንደነ ሀብታሙ አያሌው ያሉትም ደግሞ ዋጋ ከፍለው ለእውነት ታግለው እስር ቤት የገቡና የተሰቃዩ አሉ። በእነዚህ ልትሳለቅባቸው አይገባም። ዋጋ ከፍለዋል። አዎ። ስለዚህ በኢትዮጵያ ህዝባችን እነ ሪዮት ዋጋ ከፍለዋል። እስር ቤት የገቡት እነ እስክንድር ዋጋ ከፍለዋል። ብዙዎች እስር ቤት የገቡ ዋጋ የከፈሉ ሰዎች አሉ። እነሱን የብሶት ፖለቲከኞች ናችሁና የትም አደርሱም አትልም። ዛሬ እስክንድር ነጋ ያሉት ዓለም አቀፍ ሽልማቶችና እውቅናዎች እኮ እስር ቤት ከብቶ ያስገኘለት ውጤት ነው። ትልቅ የሰክሰስ ጫፍ ላይ ነው ያለው። ምናልባት እዛ መሬት እናንተ ጋር መብታቶ ሲንገላወድ መከራውን ሲያይ ብናየው፣ እስሩ ግን ዋጋ አስከፍሎናል። ለእውነት መታሰር አለ። አንዳንዶች ደግሞ ለይስሙላ የሚታሰሩ አሉ። እዛ ውስጥ ገብተው ሲወጡ እውነተኛ መስሎ ቢወጡ አንዷለም አራጋዬ ምን ያህል ቤተሰቡንና ራሱን አቃጥሎ እንደወጣ ታየዋለህ። ስለዚህ እነዚህ ለውጤት አይበቁም አይባልም። በዓለማችን ላይ ቪክቲም ሆነው ከወጡ በኋላ እንደ ወርቅ ቀልጠው ነው በኋላ ሻይን የምታደርገው። አብይ አህመድ አሁን ሻይን ማድረግ ያልቻልከው መጀመሪያ የእኛን የሰላሳ ዓመት አጀንዳ ኢትዮጵያ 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 ትላንትና የወያኔ ተላላኪ የዘር ፖለቲካ ኦፒዲዮ ማለት ሁሉም ተላላኪ ነው። ማላቀው ኦፒዲዮ የለም። እኔ ከነ ሙክታር ጀምሬ አንገት ለአንገት ስጠናነቃቸው የነበረ ነው የጋራ ምክር ቤት ውስጥ ከነ በረከት ጋር ከነ አስመላሽ ጋር ከነ ሬድዋን ሁሴን ጋር ከነ ኃይለማርያም ደሳለኝ አላቅም ነበር እኔ እንደውም አብይ አህመድ ምንም ቦታ ከኢህአዴጎች ውስጥ ለምን በጣም እንትን ስለነበርክ ማለት ነው። አቅም የሌለህ ሰው ስለነበርክ ማለት ነው። ያኔ ያላወቅኩ ያኔ ያላመስ ስንታገል ኦፒዲዮ ውስጥ ሙሉ ይነሳል። ገና ልክ ይሄ ዲጂታል አንተ እንደውም ያመጣን ዲጂታል ፖለቲካ ነው። ልክ ወያኔ ወደ ስልጣን በመጣበት ሰዓት እንትን ጀመረ። ይሄው ኢንፍራስትራክቸር አልትራስትራክቸር ምናምን እያለ አሁን የሚደሰኩራቸውን ነገሮች በሙሉ በዩቲዩብ መልቀቅ ጀመረ። ዶክተር ነኝ ብሎ ያን ጊዜ አንተ ለማ መገርሳ ነበረ ሊዲንጉን እየመራ ያለው ለማ ቲም እየተባለ በዛ ውስጥ ሀብት ማን ነው ዶክተር አብይ ኢንፍራስትራክቸሪ ምናምን እያለ በኦሮምኛ በምናምን ሲለቅ እኔ ያወቅኩት እሱ ላይ ነው፣ ዲጂታል ላይ ነው ያየው። አንተ ትላንትና ዲጂታል ፖለቲካ ስታራምድ ዩቲዩብ በምናምን ራስህንና ሰልፊስትምህን ፍላጎትን በሙሉ ስትለቅ ፎቶሾች አሁንም ይታወቅብሃል። ለትንሹም ለትልቁም ፎቶ ስትል ፎቶ ብዙ ነገር አለ። ይሄ አንዱ የታወቀ ነው። ሌሎችን ታማበታለህ እንጂ ስለዚህ በዚህ ደረጃ መተህ ሌሎችን ማማት ተገቢ አለመሆኑን ነው መግለጽ የምፈልገው። ስለዚህ በአጠቃላይ ይሄንን ገልጬዋለሁ። አንድ መግለጽ የምፈልገው በአብዮታዊ ዲሞክራሲ እና በዚህ በፓራዳይም ሽፍት ውስጥ እኔ ይዤ መጥቼዋለሁ ይላል። የሚገርማችሁ እዛ ላይ ሲገልጸው ብታዩት አብዮታዊ ዲሞክራሲ እና መደመር አንድ ሆኖ ነው ያገኘኋቸው። ምን ይላል? ከካፒታሊስቱም ከአሪስቶክራሲውም ከምናምኑም የተወሰነውን ፖርት ወስደን ከዚህኛውም እንደዚህ ወስደን የሁለቱን አሳስበን በአገር ሁኔታ ውስጥ አገር በቀል በሆነ መልኩ ኢንተርቬንት በማድረግ ክፍተቶችን በመሙላት ከሁለቱም ጠንካራ ነገሮችን በመውሰድ ነው ምናምን ነገር ይላል። አብዮታዊ ዲሞክራሲ እነ ሬድዋን ሁሴን እነ በረከት ሲጮሁበት የነበረው እና እኛ በትግላችን የጣልነው እንደዚህ ሚስፎ አድርገው ከአንዴ ከሶሻሊስት ከሶሻል ዲሞክራቱ ከሊበራል ዲሞክራቱ የወሰድነው ነው። አትሊስት አብዮታዊ ዲሞክራሲ የመለስ ዜናዊ ዲቨሎፕመንታል ስቴት የሚባል የመመረቂያ ጽሑፍ አስተሳሰብ ነው ብዬ ነው ፊሎሶፊ አይደለም ብዬ መለስ ዜናዊ በእኛ ላይ ተፈላስፎበት ነው እንዳንተ የሄደው። ነገር ግን ርዕዮተ ዓለም ያደርገው አልቻለም። ከአንተ መደመር ግን ትንሽዬ አብዮታዊ ዲሞክራሲ ፓራዳይም ለመሆን ሞሽን ላይ ያለ ነው። አብዮት ፕላስ ዲሞክራሲ ስለሚል
የነ ስታሊንም ፊሎሶፊ ውስጥ ትንሽ ጫፍ ስላለው ፓራዳይም ይመስላል ሞሽን ላይ ነው ያለው ኦኬ ሞሽን ላይ ነው ያለው ያንተ መደመር ግን ምንም ባዶ ነው ዝም ብለው ታፍ ነው ነቀልከው ከዛ ልክ እንዳብዮታይ ዲሞክራሲ ከዚህም ከዛም ይወሰድ ነው ነው ብለት ስታቀርበው ደሞ ይታያል ልክ እንደ ለኔ አብዮታይ ዲሞክራሲ ሆኖ ነው ያገኘውትና ካብዮታይ ዲሞክራሲ ምንም የሸሸ ነገር የለም ልዩነቱን እስቲ ምንድነው በመደመርና ባብዮታይ ዲሞክራሲ መካከል ብለስቲ ራስ አውጣው ቁጭ አድርገው ምንም ስለዚህ ይሄንም ምንም በመጨረሻ ላለሳልኝ ነገር አብያ ወደሚለው ወደ ላይ ያደገ ከሆነ yes thank you እዚህ ጋር ቨርቹ ሚለውና ላይ ሩል ባይ ፊ ሚለው ወስዳችሁ ይሄ ወደ ላይ ያደገ ወደዚህ ከመጣ ሞናርኪ ይፈጠራል ባላንስ ከሆነ አሪስቶክራሲ ይፈጠራል ዝቅ ካለ ቨርቹ አንሶ ሩል ባይ ማኒ ከመጣ ዴሞክራሲ ይሆናል በዚህ ሳይድ ቨርቹ እየበዛ ወደ ሩል ባይ ፊው ሚጠጋ ከሆነ ሞናርኪ ይሆናል ንጉሳዊ አስተዳደር ይሆናል ቨርቹ በስቶ ሩል ባይ ማኒ ወደሚለው ዝቅ ካለ ዴሞክራሲ ይሆናል ኦፖዚት እንመልከት በዚህ በኩል ላይ ንጉስ ቀጥሎ አሪስቶክራሲ ወይም የህዳጣን የማይኖሪቲ አገዛዝ ይሆናል ሶስተኛው ዴሞክራሲ ይሆናል በሳይድ ያለው ኦፖዚት ደግሞ ሩል ባይ ፊ ሆኖ ሰልፊሽነስ ካለ ቨርቹ ቀርቶ ሰልፊሽነስ ካለ ቲራኒስ ይፈጠራሉ ፍጹማዊ አምባገነንነት ይፈጠራል አየው እዚ ፍሬምወርክ እዚ ኮንሰፕቹዋል ቦታ ላይ የሱ መደመር ፊሎሶፊ ከሆነ ፊሎሶፊ ነው ይለዋል ፍልስፍና ነው ይለዋል መደመሩ እስቲ ምን ሲሆን ወዴ ሲጠጋ ወዴ ሲወጣ መጥቶ ነው እዚ ጋር መደመር ውጤታማ ወይንም የመደመር በዲሞክራሲ ይግለጸው በምን ይግለጸው የመደመር መገለጫ በሆነው ነገር ላይ እዚ ፍሬምወርክ ውስጥ ኳድራንት ውስጥ ገብቶ ሊያስቀምጥበት የሚችልበት ቴክኒካል ኡካዝና ካፓሲቲ ያለው ማብያሉ ያቺን ስዕልና ምናምን ቆርጦ ማጭድና መዶሻ ያሉበትን ፓራዳይሞች ያሉበት ጋር አራተኛ ነው ሶስተኛ አምጥቶ መደመራልና አስቀምጠው ፈላስፋ ነው ለማለት ማለት ነው የሱ ፍልስፍና ግን የሚሰራ ከሆነ አሁን እዚህ ጋር እንደተነተነው መደመር ምን ሊያመጣ እንደሚችል ዲሞክራሲ አምባገነንነም ይሆናል ማሳየት መቻል ነበርበት በመጨረሻ አብይ አህመድ ባለፈው 4 አመት ውስጥ ሰክሰሱ ምንድነው? ብዙዎቹ የአብይ አህመድ የ4 አመት ስኬቶች ምናምን ይያሉ ለልደቱ አያሌውም ኢትዮ 360 በአጠቃላይ ሲሰሩ ነበር እና በደንብ ሲያወጡት ሲበትኑትና ሲሰሩት አይቻለሁ። ለኔ ግን አብይ አህመድ በ4 አመት ውስጥ ሰክሰሱ ውጤቱ የኢትዮጵያ ህዝብን በፒኮኩ ማደንዘዝ ነው። እንዲደነዝዝ ነው ያደረገው። ከማደንዘዝም በላይ አድናቂዎችን በመፍጠር ሲሰድባቸው የሚያጨበጭቡ ማህበረሰብ ሲሰድባቸው ሁሉ የሚያጨበጭቡ ማህበረሰብ በቃ አብይ አህመድ መላእክት ይሁን ሰው ይሁን አልገባቸውም ብቻ የሚናገረው ነገር በሙሉ ምንም ይሁን ምን ማጨብጨብ አጨብጫቢ ማህበረሰብና አጨብጫቢ ትውልድን ፈጥሯል እስቲ እባክህ አሁን አብይ አህመድ ይሄ ማጨብጨብ ነገር በጣም ስላሳፈረው በሚሰጠው ትሬዲንግ በሚናገረው ቦታ በፓርላማ ሁሉ እንዳታጨበጭቡ ብሎ በአዋጅ ተከልክሏል ሲያጨበጭብ አይታወቅም የአብይ አህመድ የ4 አመት ስኬት አጨብጫቢ ሲሰደብም የሚያጨበጭብ ማህበረሰብ ከዛም ባሻገር የሚበላውና የሚጠጣው አጥቶ ሰው በዳቦና በነዳጅ 5 ሳንቲም ጨመረ ብሎ መንግስትን ሲቀይር ምንም እስኪሞት ራሱ እስኪሞት ድረስ የሚጠብቅ ማህበረሰብ ነው የፈጠረው ይሄ ነው ስኬቱ አጨምጫቢ የሚለው ሙዚቃም ለዚሁ ተፈጥሮለታል በዚሁ ብንዘጋውና አጨምጫቢ የሚለው እባክህ እንትን ብጋብዝልኝ በረከት በዚሁ ብንዘጋው ደስ ይለኛል አውለሄደው አጨበጭባለሁ ገና ለሚመጣው ተዘጋጅቻለሁ ሰው ይታዘበኛል እኔ መቻው ካለው በሄድኩበት ቦታ አጨበጭባለሁ ማነኝ አጨብጫቢ ነኝ ማነኝ አጨብጫቢ ነኝ አጨብጫቢ ነኝ ዓለም ያወቀኝ አጨብጫቢ ነኝ ሀገር ያወቀኝ ወደ ዳርባ ፈዝዋል እሰይ ወደ ዳርባ ልሰይ ተነሳበት አየት ወደ ዳርባ ዘጠኝ ምን ልኩሶች ናቸው እናንተ ጉዳዩ
ሳይገባው አጨብጫቢ በስቶ ጨብጨባ ረከሰ እንደው በንቶ ፈንቶ ሲሄዱ መከተል ዝለል ሲሉኝ መዝለል ለኔም አልገባኝም ምንድነው ይሄ ማነኝ ማነኝ አጨብጫቢ ነኝ ማነኝ ማነኝ አጨብጫቢ ነኝ አጨብጫቢ ነኝ ዓለም ያወቀ አጨብጫቢ ነኝ ሀገር ያወቀ አመሰግናለሁ ወደ ከማጨብጨብ ወጥተን አብይ አህመድ አቅም የሌለው ጉንዳን አቅም ቢስለሆነ ይሄን ሁሉ ህዝብን የሚገድልበትና የሚያስጨርስበት ስለሌለ ይሄንን ስርዓት በህዝባዊ እንቢተኝነት ከላያችን ላይ ለመጣል የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ከ94 በላይ ህዝባዊ በጣም የማትገደሉበት የማትታሰሩበት የትግል ዘዴዎች ያሉ በመሆኑ ይሄንን ሚዲያ ሰብስክራይብ በማድረግ እነዚህ የትግል ስልቶቻችን ለፋኖም እንዲደርሱ ፋኖ አፋር አዲስ አበባ ህዝብ ተዘጋጅ ለአብይ አህመድን ይሄንን ጉንዳን የሆነ ጉንዳን ቤት ሲመጣ ተቃላልነት ይቸገራል ስለዚህ አብይ አህመድ ጉንዳን አስቸግሯል እየነከሰ እየገደለ ይገላል ብሏል ተነጋግሯል ስለዚህ ይሄንን ጉንዳን የሆነ ስርዓት እና ጉንዳን የሆነ ሰው ማስወገድ ቀዳሚ ቁጥር አንድ ተግባር ነው ማጨብጨቡ በራሱ አቁማል ከዚህ በኋላ እናጨበጭብ አብይ አህመድን ከጣልና ከሶገድን በኋላ ነው እጃችንን ወደ ላይ ዘርግተን እግዚአብሔርን አመስግነን ከዛ በኋላ እናጨበጭብ አመሰግናለሁ በጣም አመሰግናለሁ ወንድሜ አስፋው ክብራን በሰብራን ከራቄ ትልቅ የሆነ ገለጻ ነው ለኢትዮጵያ ህዝብ ሰጠው በቪዲዮ አስደግፈ በጣም አመሰግናለሁ ታንኪዩ የዛሬው ውይይታችን በዚህ ጨርሰናል የኢትዮጵያነትን ድምጽ ከጎን ቆማችሁ ሰብስክራይብ ላይክ ሼር በማድረግ እንድትተባበሩን የዘወትር ጥያቄያችን ነው አመሰግናለሁ የቀረካለ አንዴ ካልስ እሺ በረከት ስለፋኖ ነው አንድ ፎቶግራፍ አለ ኦነግ ሸኔ ላይ ተማረከ ብለው ያዝን የሚሉት መሳሪያ መጀመሪያ ኦሮሚያ ውስጥ ይሄ ኦሮሞ ላይ ኦነግ ሸኔን መሳሪያ ያሰረደን ነው ብለው የአማራ ቴሌቪዥን ነው የሚያስተላልፈው ደግሞ ፋኖን መሳሪያ ለማስረከብ ነው ገባ ኦሮሞ ላይ ያሰከ ከመጋዘን የወጣ የተከማቸ የተሰበሰቡ ወጣቶችንም ሊሆን ይችላል ይሄ ቴክኒክ ጉዳይ ነው ልናምነው አንችልም ይሄ መሳሪያ ከኦነግ ሸኔ ላይ የተሰበሰበ ነው ወጣቶቹንም ሲያሳዩና ሳይል ይሄንን አሳይቶ ፋኖን ደሞ ለማስወረድ ስለሆነ በዚህ እንዳትታለል ኦነግ ሸኔ መሳሪያ ውዷልና እኔም ላውረድ ብለ እጅን ሰጥተህ አማራ እንዳትጠፋ አደራ ነው ጠንክረህ ታገል ከጎንነን አይዞን አሉታ ኮንቲኒዮ ትግሉ ይቀጥላል አመሰግናለሁ የሚያስፈራው ስለዚህ ስለመሳሪያው ስትናገር መሳሪያው የተለመደ ነው የኢትዮጵያ ህዝብ ነክቷል በተለይ አዲስ አበባ ህዝብና አማራ ያቋንን ሲስተም በወያኔም ስለተባረ እንዲህ ከመጋዘን አውጥተው እኛ ያስፈትተናል ብናውን የተለመደ እቺችን የአዲስ አበባ ህዝብም ጠፍቶት አይደለም አማራውም ጠፍቶት አይደለም ስለገለጻ በጣም ነው ማመሰግነው በኢትዮጵያ ህዝብ ትክክል ድምጽ ለሰጣኛ አመሰግናለሁ ክብራን በሳብራን ከናቄ የተለየ መግለጫ የተለየ ሪቮሉሽን የህዝባዊ እንቢተኝነት እንደሚመጣ ተስፋ ያደረገ እንዲጠብቀን በዚሁ መልኩ አሳስባለሁ ሰብስክራይብ ሼር እንዲሁም ላይክ በማድረግ እንድትተባበሩን አመሰግናለሁ ታንኪዩ ወንድሜ ያስፋው የዛሬ ውይይታችን አመሰግናለሁ ለዚህ ተቋጭቷል አመሰግናለሁ ደህና ሁኑ